በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን የእግዚአብሔር ቤተሰቦች እንደምን አላቸው እንደምን አደራቸው እንደምን እስከዚህ ሰዓት ቆያቸው አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬም ይዤላችሁ የመጣወት ገጠመኝ እጅግ በጣም የምትማሩበትና በጣም ብዙ ጥንቃቄ እንድታደርጉ የምትችሉበት ገጠሜ ስለሆነ በጽሞና እንድታዳምጡት በእግዚአብሔር ስም አሳስባለሁ አንዳንድ ገጠመኞች አጭር ናቸው አንዳንዶቹ ረጅም ናቸው ምክንያቱም የግድ ማብራራት የሚገባኝ ነገር ካለና ታሪኩ የሚረዝም ከሆነ እስከ ሶስት ሰዓትም እስከ ሁለት ሰዓትም የሚሄድበት ሁኔታ ይኖራል ግን ደግሞ በአጭሩ። ሰምታችሁት ጥንቃቄ ሊታደርጉበት የሚገባ ነገር ከሆነ ታሪኩን ብቻውን የሚያስተምር ከሆነ ታሪኩን ብቻ አቀርብላቸዋለሁ ማለት ነው ይህንንም ከአባቶች ምክር በተለያየ ጊዜ ከዲያቆናት ከካህናት ከመምህራን ከተለያየ አይነት ሙያ ውስጥ ያሉ በስነ ጽሁፍም በተለያየ አይነት የሙያ ዘርፍ ውስጥ ያሉ ወንድምናቶቻችን ይህንን ፕሮግራም ስለሚከታተሉ እንዲ ብታረገው መልካም ነው ብለው ሀሳብ ስለሚሰነዝሩ ነው ሌላው በቀጥታ ስርጭት ላይ ላይቭ ላይ ገብተን የምናስተላለፍላችሁ ትምህርት እጅግ በጣም ብዙ የምትማሩበት ስለሆነ እባካችሁን ሁልጊዜ ቀን ቀን ዛሬ የላይፍ ስርጭት አለኝ በዚህ ሰዓት እንገናኝ ብዬ ስጽፍላችሁ ካያችሁ ማታ በዛ ሰዓት አትደውሉ በዛ ሰዓት የምትደውሉ ካላችሁ ወይ ምናልባት እየረበሻችሁኝ ነው ወይ ሆን ብላችሁን የምታደረጉት ሳታውቁ የምትደውሉ ትኖራላችሁ ግን እባካችሁን በቴሌግራም ያለ ዋይፋይ ያለ ኔትወርክ ቀጥታ ስርጭት ስለማናደርግ በቴሌግራም እየደወላችሁ ባትረብሹን ደስ ይለናል ከዛ ውጪ እጅግ በጣም ብዙ ትምህርቶችን የምንማርበት አንድ ራሱ የቻለ ጥግ ስላገኝን በላይቭ ቀረጻው ላይ እጅግ በጣም ደስ ብሎኛል ከድምፃውያን ከአርቲስቶች ከድራማ ማለት ነው ከሁሉም የሙያ ዘርፍ ውስጥ ያሉ ወንድምናቶቻችን እየደወሉ በዚህ አይነት መንገድ ከቀጠልን እጅግ በጣም ብዙ ሰዎች ይለወጣሉ ሀሳቦቻችንንም እኛም እያካተትን ያየነውን ያስተዋል ለእናንተ እናቀርብላቸዋለን ብለዋል እናመሰግናለን ዛሬ ይዤላችሁ የመጣሁት ገጠመኝ ብዙ የምንማርበት ስለሆነ ከልብ እንድታዳምጡኝ ይፈልጋለሁ ታሪኩ የሚጀምረው ከልጆች የመንፍቅና ህይወት ነው ልጆች ወደ መናፍቅነት ወይም ወደ ሌላ እምነት በተለይ በኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ና የእስልምና እምነት ተከታዮች ተከባብረው ይኖሩ በነበረበት ሰዓት ያን ያክል የገፋ ጸብ አይተናናቅም ግን ከሰው ጋር ሲጣሉ የማናያቸው ሲደባደቡ የማናያቸው ግን መንፈሳቸው ኢትዮጵያን እየበጠበጠ ያለ ስለ ሃይማኖት አደለም ማወራው ስለ አመለካከታቸው ነው አመለካከታቸው ደግሞ ኢትዮጵያ ውስጥ ያለ የሃይማኖት እምነት አመለካከት ሳይሆን የነጮችን አሳሰብ የሚያራምድ ሀስተኛ ነቢያቶች እንዲበዙ የሚያደርግ የነጮችን የፓጋንነትን ሀሳብ በደንብ አድርጎ ሊያስፋፋ የሚችል የቅዱሳንን ክብር የሚያዋርድ እምነት መጥቷል የዚህን እምነት ተከታዮች ወንድሞቻችንን እንወዳቸዋለን ወንድሞቻችንን አመለካከታቸውንና እምነታቸውን ግን አንወድም ምክንያቱም አማርኛ ቋንቋ ተናጋሪ ኢትዮጵያዊ ዜግነት ያላቸው በማንኛውም አይነት መንገድ በማህበራዊ ኑሮ የምንግባባ ሆነን ሳለን በሐሳብ ስለማንግባባና ሁሉም የኔን ሀሳብ አዳምጡ የሚሉ ስለሆኑ ብቻ ምን ያህል የነጮችን የልብ ትዕቢት በዚህ ሃይማኖት አማካኝነት እንዴት እንዳሰረጹብን መረዳት ይቻላል ይህ እምነት ወደ ኢትዮጵያ ከመጣ ጊዜ ጀምሮ ኢትዮጵያ ውስጥ ያለው የሃይማኖት ክፍፍልና የብሔር ክፍፍል እየባሰ እየተስፋፋ ላይ ስለዚህ ገጠመኙን በምናገርበት ሰዓት ምን ያህል መናፍስት አስተዋጽኦ እንዳደረጉም እንድትረዱ ስለምፈልግ ነው ይህ ገጠመኝ ለእናንተ ትምህርት ሆኖ ሲቀርብ የወንድምናቶቻችን የህይወት ታሪክ ስለሆነ እንደወረደ እንዳቀርበው ብታዘዝም ጥንቃቄ እያደረግኩኝ ቤተክርስቲያን እንዳትጎዳ የሌላም እምነት ተከታይ ወንድሞቻችን እንዳይሰናከሉብንና በእኛ ላይ መጥፎ አመለካከት እንዳይኖራቸው በተለይ ይህን ገጠመኝ ሲያዳምጡ የተሳሳተ እምነት ይዘው እንዳይሄዱ ጥንቃቄ እያደረኩንም አቀርብላችሁ ስለዚህ ስታዳምጡኝ ዳኝነታችሁ በየዋህነት በገርነት በቅንነትና በሚያመዛዝን ልቦናና ህሊና ቢሆን መልካም ነው ብያስባለሁ ፅንፍ ይዘን ጥግ ይዘን ሃይማኖታችን ለምንተነካ ለምን እንደዚህ በሚለው ሳይሆን ይህን ነገር የተናገረው መምህር ምን ለማለት ፈልጎ ነው ብላችሁ እንድታስተውሉ ፈልጋለሁ ከመሬት ተነስቼ ደብተራና አላዋርድም ከመሬት ተነስቼ ጠንቋዮችን አላጠለጥልም ለህዝቡ እንዲህ መሆን ምክንያት የሚሆኑት እነዚህ ሁለት ፅንፎች ስለሆኑ ነው ደብተራ እና ጠንቋይ ከዛ በአዳም ልኮ ቤት ውስጥ ያለ በአዳም ልኮ ከዛ የሰው ጥግ የፍላጎቱ ጥግ ወይም ደግሞ ድንበር የለሽ ምኞት ነው ለዚህ አበቃን እነዚህን ነገሮች ይዘን ነው የምናወራው ብዙ ጊዜ በመንገድ ላይ ፕሮቴስታንቶች የሚሰጡት ጆቫዎች የሚሰጡት ብሮሸር ወረቀት አለ እሱን ወረቀት የዛሬ ስድስት ዓመትና ሰባት ዓመት አካባቢ አንድ ጎረቤታቸው ይዞ መጥቶ ጠረጴዛ ላይ አስቀምጦ ወደ መኝታው ይገባል ያንን ወረቀት ያነበበች የቤቱ አንድ አባል ስታነበው ያነበበችውን ነገር እስ ይህን ጥያቄ ለምን አልፈልግም ብላ መጽሐፍ ቅዱስ ገልጣ ስታነብ ለጥያቄው መልስ አላገኘችም ለምንድን ነው መጽሐፍ ቅዱስን ስለማታቀው እንዴት እንደሚነበብ የት ቦታ የት ገጽ ላይ መልሱ እንደሚገኝ ስለማታውቅ መጽሐፍ ቅዱሱን እዛው ጠርጴዛ ነው ትተው ከእነ መጽሐፍ ቅዱሱ ከነ ወረቀቱ ቁጭ አድርገው ትሄዳለች ከዛ እንደገና በማግስቱ ያው መጽሐፍ ቅዱስ ያው ወረቀት እዛው ሲተቀምጦ ልጅቷ ጓዳ ወጥ ለመስራት ጉድጉድ ጉድ ስትል ጎረቤቷ ይቺ ባለ ማለት ነው እዛ ቤት እንዴት ነው አኒድም እንደ ቤት አትተኮሽም ነገ ኳ ባል ነው እየተባባሉ ይነጋገራሉ አዲስ አመት ነው መቼ አመና ነው እንግዲህ የሆነው ጸጉራቸው ሊተኮሱ ጸጉር ቤት እስከሚሄዱ ድረስ ወጥ ሰርታ እስከሚጨርስ እንድትጠብቅ አተነግራታለች እሺ ብላ ወረቀቱን ከጠረጴዛ ላይ ብድጋጋ ስታነበው ያ ወረቀት ይስባታል አያችሁ ብዙ ጊዜ እንደ ቀላል የምናያቸው ወረቀቶች አይተን አንብበን ብጭቅጭቅ ምንጥለው የምንጥለው ወይም አይተን ብዙ ሰዎች ሊበክል እንደሚችል እነሱም ይሄን እንደዚህ ነገር እንደሚሰራ ስለሚያውቁ ነው ወረቀቱን የሚበትኑትና በየትኛው መንገድ ላይ ወርቀትም ብሎ ሲሰጧችሁ የትምህርት ቤት የመስሪ ቤትና የተለያዩ ድርጅት ማስታወቂያ ካልሆነ መስተቀር የሃይማኖት ነክ ነገር ከሆነ ለአንተ ይሁን የራሴን እምነት ገና እያነበብኩ ነው ገና እያወኩኝ ነው አባቶቼን ጠይቄ የራሴን እምነት ካወቅኩ በኋላ ከዛ ደግሞ ለሌላ ጉዳይ ሲያስፈልገኝ የናንተን እምነት ለማወቅ ግድ ከሆነብኝ አነባለሁ ብላችሁ መልስ የሰታችሁ ከአጠገባቸው ሂዱ ብዬ ነው የምናገረው ይህን ሁላችሁም ታውቃላችሁ ስለዚህ እነዚህ ቤተሰቦች የዛሬ ሰባት ዓመት ይህን ወረቀት ከመንገድ ላይ ተሰብስቦ የመጣ ወረቀት አንብበው አንብባች ልጅ ይህን ወረቀት ከተመጣሹ እንጂ ዚ ጠረጴዛ ምናልባት ያ መንገድ ላይ አንዱ ከቤተሰባችን ውስጥ አንዱ ሰጥቶት አምጥቶ አስቀምጦት ይሆናል ተብሎ ያልፋሉ በዛ ወረቀቱ ጥፍጥ አርጋ ኪሶስት ጅንስ ሱሬ ነበር የለበሰችው ማታ ስትመጣ ወረቀቱ እንደገና ነበበችው ከዛ ስልክ ቁጥር ስታይ ይቅርታ እናንተ ጋር መጥቼ መማር እፈልጋለሁ ያለቻቸው ይህ ሁሉ የሆነው ግን በምን ምክንያት ነው ነው ይህች ልጅ ይህንን ወረቀት አይታ ወደዛ እምነት ልትገባ የቻለችው ዲያቆን ፍቅረኛ ነበራት ዲያቆን ፍቅረኛ ነበራት ጥያቄውን ስትጠይቀው መልስ ሊመልስላት አልቻለም ምክንያቱም ዜማ ብቻ ነበር የሚያቀ አጋጣሚ ያ ዲያቆን ነው እንጂ ሁሉም ዲያቆን ማለት አይደለም ያ ዲያቆን ዜማ ብቻ ነበር የሚያውቀው ስለ መጽሐፍ ቅዱስ ጥቅስ ምንም የሚያውቀው መረጃ የለውም አንድ ሁለተኛ ነገር ደግሞ የከተማ ዲያቆን ማለቴ እንዲሁ ሌላ ስራን እያሳደደ ወዲያ እያለ የሚሰራ ሊያቆን ስለነበረ ጊዜም ሊሰጠት አልቻለም በዚህ ጉዳይ ላይ ስለዚህ ፍቅረኛዋን መስማት አቁማ እነሱ ጋር ሄዳ ይህን ጥያቄ ጠይቃችኋል እናንተ ከምን አንጻር ነው ስትላቸው ጥያቄውን የጠየቁበት መንገድ እንደገናም ደግሞ የእነሱን የመዳን ትምህርት ቀስ እያሉ አሰረጹባት ገባቸው ወደዛ ይሄ ሁሉ ደግሞ የሆነው ከምን አንጻር ነው አገልጌዎችን በዚህ በዲያቆን የተነሳ አገልጋዮችን በቅርበት ታውቃቸዋለች የዚህ የዲያቆኑ ጓደኞች አገልጋዮችን በሱ ዙር ያሉትን ሰዎች በሙሉ ህይወታቸውን እየመጣ ያወራታል ይነግራታል ቤተክርስቲያን እንደተፈጸመ እንዲዲን የሆነው እያለ ያወራታል እንደ ቀልድ ሴትን አፈቀርኩ ብላችሁ ወንድን አፈቀርኩ ብላችሁ የቤታችሁን የቤተክርስቲያናችሁን የትኛውም አይነት የውስጥ ስራ ገበና ለሰዎች በምትናገሩበት ሰዓት ዛሬ ስላፈቀራችሁ እህቴ ነው ወዳት አለው ናት እንደ ልቤ ነው ማውራት ብላችሁ ሳታስተውሉት የምታውሩት ነገር ሌላን ሰው ምን ያህል እንደሚመርዝ ልታውቁ ይገባችኋል ስለዚህ ይህች እህታችን ህይወታቸውን ብቻ በማየት መጽሐፍ ቅዱሱን ሊመልሱልኝ አይችሉም ህይወታቸውም እንዲህ ነው ብለ አስባ በራሷ ድምዳሜ ወደ ነዛ ጭልጥ ብላ ትገባለች እና ክርክር ትጀምራለች ከሱ ጋር እንደገባች አልነገረችውም ክርክር ስትጀምር ምንድነው በማካከላቸው የተፈጠረው ለምንድን ነው እንደዚህ የምጠይቅኝ አጥብቀሽ ይላታል እኔ መንገድ ላይ የወደቀ ወረቀት አግኝቻለሁ ለዚህ ጥያቄ መልስ ፈልጋለሁ ብላ ትናገረዋለች አሁን በጥንቃቄ ነው እንግዲህ መነግራችሁ ይሄ እጅግ በጣም ስር የሰደደ የመናፍስት ሴራ መሆኑን ግን ማንም ሰው አያቅም መናፍስት ለማን ምን ወረቀት እንደሚያመጡ የትኛውን ወረቀት በምን ሰዓት ለሰው አይምሮ እንደሚያቀብሉ ያውቁታል ግን ደግሞ አጋጣሚንም ይጠቀማሉ ልክ እንዳሆኑ አንዳንዱም ሆን ብለው ጠብቀው ያደርጋሉ በወረቀቱ በኩል ግን ወደ ሰው ቤት ገብተው ማላይ ልረፍ እኔ የጥርጥር መንፈስ ነኝ እኔ የክደት መንፈስ ነኝ እኔ የቸልተኝነት የግዴለሽ መንፈስ ነኝ እኔ ደፋር ነኝ እያለ የሚያስበውን ሀሳቡን በሰው ላይ ለማንጸባረቅ እንደሚያገሳ አንበሳ ሊውጥ እንደተዘጋጀ አንበሳ በዙሪያችን ያንጃብባል ከዛ በኋላ የሚያርፍበትን ይፈልጋል አጋጣሚንም ደግሞ ይጠቀማል የምን አጋጣሚ ማለት ነው ለምሳሌ ይህችን ልጅ ምን ላደርጋት እንዴት አድርጌ ከእግዚአብሔር ፍቅር ላስወጣት ብሎ በዙሪያ ያሉትን ነገሮች በሙሉ እያደነ ባለበት ሰዓት ላይ አጋጣሚ ይሄን ወርቀ ስታይ ለምን እንደዚ አላረጋትም ለምን እዛ እምነት አልከታትም ብሎ ወዲያውን አጋጣሚ ይጠቀማል ማለት ነው ስለዚህ እህታችን ከዲያቆኑ ጋር ትጣላለች በፍቅርም በጥያቄዎቹም በሌሎችም በሌሎችም እየተበሳጨባት ይፋ ወጣችበት በቃ ማጠቃላይ በቃ እኔ ለዚህ ጥያቄ መልስ እስካልሰጠህ ድረስ እንዳትመጣ ብላ አይምሯን በጣም ከአይምሯ በላይ የሆኑት ጥያቄዎች አሳምና ለዚህ መልስ የማገኘው እዛ ነው ብላ ነው ግን ጥያቄው የተጠየቀው በፕሮቴስታንቶች ሲሆን መመለስ የነበረበት በኦርቶዶክስ ነበረ የመለሱላት ግን ራሳቸው ፕሮቴስታንቶቹ ናቸው ለምሳሌ ስለ እኔ ቤት እኔን ሊመልስ የምችለው ጎረቤቴ ስለ እኔ ቤት ምንም ሊመልስ አይችልም ምክንያቱም ቢያንስ በድምፅ ቢሰማ እንኳን በአይኑ ግን ያየው ነገር ሊኖር አይችልም መቶ አላሸትተውም ጠረኑ በአምስቱም የስሜቱ ዋሳት ቤተክርስቲያንን አላያትም ስለ እኔ መኖሪያ ቤት ስለ እኔ መስሪያ ቤት ስለ እኔ ደሞዝ ስለ እኔ ቤተሰብ ጎረቤቴ የሰፈር ሰው ሙሉ ሆኖ ሊናገር አይችልም ስለዚህ ስለ ቤተክርስቲያን ስለ ጸበል ስለ ድንግል ማርያም አማራጅነት ስለ መላይት ስለ እነሱ ስለሚያነሷቸው ጥያቄዎች ፕሮቴስት ሊያደረጉ ወይም ሊቃወሙ ነው እንጂ የሚችሉት ለምን እንደ ሄደው ቅርብ ጊዜ አንድ ወንድማችን የኦሮሚያ ክልል ተወላጅ ነው እና ምን አለኝ ወንድም ያለኝ በዩቲብ የሆነ የተለቀቀ ቪዲዮ አለ በጣም ብዙቻቸው አይታችሁት ሊሆን ይችላል በጣም በኃይለኛ የተናገረው አሁን እንግዲህ ከምናየው ከፖለቲካ ትኩሳት አንጻር የትግርኛ ቋንቋ ተናጋሪ የሚባሉ ወንድምናህቶቻችን በደረሰባቸው የፖለቲካ ችግር ምክንያት ወይም ያ ጥግ የያዘው ከመንግስት ሁለቱ ፖለቲካ ፓርቲዎች በመጣላታቸው የተነሳ ምን ተፈጥሯል የግዕዝን ቋንቋ የመጥላትም ትግርኛ ስለሚመስል ማለት ነው ግዝና ትግርኛ የገናኝም ጨራሽ ይቀራረባል እንጂ ወይም ደግሞ እንትኑ የሴመቲክ ቋንቋ ስለመሆኑ ተመሳሳይነት ይኖረዋል እንጂ አንድ አደለም እና በኦሮሚያ ክልል ያሉ ከፓርቲው ጋር ወይም ከብሄሩ ጋር ጸባለን ብሎ የሚያስቡ ሰዎች ምን ማስፋፋት ጀምሮ ነበረ ግዕዝም ራሱ ከነሱ ጋር ተመሳሳይ ነውና አያስፈልገንም ወይ በአማርኛም ቋንቋ አንናገርም አማርኛም የአማራ ቋንቋ ነው እኛ በራሳችን ቋንቋ መጽሐፍ ዱስ ሊታደርጎም ይገባል ግዕዝም ቋንቋ ካልተናገርን አንጸድቅ ማለት አይደለም ምናምን የሚል አጉል የሆነ ፅንፍ ይዘው ነበርና አንድ መንፈሳዊነት የገባ ወንድም የምናለኝ ደውሎ ወንድም ያለኝ እንደ ኦርቶዶክስን አብጠልጥለናት ጠልጥለናት መጨረሻ ላይ ግን ምን እንደሚመጣብን የዛው ብሄር ሰው ነው እጅግ በጣም የዋ ሰው ነው የእኛ ህዝብ በጣም የዋህ ነው አለኝ የፖለቲካ ሰዎች መጥተው የሚነግሩትን ነገር አጠማዞ ነው የሚረዳዋል አሁን ከታሪኩ ጋር አገናኝላችሁ ነው ይሄ ቋንቋ የሚባለውን ነገር ሳስበው በግዕዝ ቋንቋ ቅዳሴ ሲቀደስ በኦሮሚያ ካልተቀደሰ ተባለ በአማርኛ ቋንቋ ወንጌል ሲሰበክ በኦሮኛ ካልተሰበከ ተባለ ሁሉም ተፈቀደ ግን የትኛው ሰው ነው የጣለው የትኛው ሰው ነው ከባዕድ አምልኮ የወጣው በኦሮምኛ ተቀደሰ በግዝ ተቀደሰ ምንም ለውጥ አልነበረውም በኦሮምኛ ቢቀደስ ችግር የለውም በአማርኛ አልተቀደሰም በግዝ ነው እየተቀደሰ ያለው በትግርኛ አልተቀደሰም በግዝ ነው ቋንቋ ነው እና ለምንድ ነው እንደዚህ የምናስበው ሲለኝ እኔ እንጃው እንደሚስቲ ምናልባት ትግራይ ክልልም ያለ አማራ ክልልም ያለ ኦሮሚያ ክልልም ያለ ሰው ይህንን ሰብሰባገ ብንጠይቃቸው ምናልባት ሁሉም መንፈሳውያን ከሆኑ ብቻ ነው ይህ መልስ የሚመልሱልን እንጂ ፖለቲካ ፓርቲ ከሆኑ በብሔር በጎሳ በምናምን የተከለሉ ከሆኑ የሚመልሱት መልስ የተጎረጎረ ነው የሚሆነው ብዬን ያልኩት እና ሁልጊዜ ስለ ግዕዝ ቋንቋ ሊናገር የሚችል ግዕዝን የሚያቅሰው ብቻ ነው እንጂ ግዕዝ ከትግርኛ ጋር ይመሳሰላል ብሎ በማለት ብቻ ፅንፍ ይዞ ፕሮቴስት መቃወም በጣም ከባድ ነው እችም ልጅ ነው ስለ መጽሐፍ ቅዱስ ስለ ኦርቶዶክስ ተዋህዶ ቤተክርስቲያን ስለ እምነቷ ስለ ምናምኗ ለመናገር መልስ ለመስጠት የሚችሉት ሲጠየቁ መመለስ ያለባቸው ለምንድነው ለማርያም የምትሰግድት ሲባል እኛ የምንሰግደው ይሄን ይሄን ይሄ ስለሆነ ነው ብሎ መመለስ ያለበት ኦርቶዶክስ ነበረ ልጅቷ ግን መልስ የመለሰላት ማን ነው ጠያቄው ራሱ ነው እነሱ እኮ የሚሰግዱት ለዚህ ለዚህ ነው ብሎ ይናገራል አዎ መቃወም የፈለገ ሰው የኔን ባንክ ምረጡ የኔን ድርጅት ምረጡ የኔን ፓርቲ የኔን አርማ ምረጡ ብሎ የሚያስብ ሰው ሁልጊዜ የእሱ እንዲመረጥለት ያኛውን ሁልጊዜ መቃወም አለበት እና እየተቃወሙም እየጠየቁም ራሳቸው እየመለሱም ሶስቱንም ሊሆን አይችልም ከተቃወሙ ለተቃውሟቸው መልስ እንደሚሰጥ ማሰብ አለባቸው ከጠየቁ ለጥያቄያቸው መልስ ይሰጣል እንደገናም ደግሞ ጥያቄም ጠይቀው መልስም መላሽ ሆነው ያኛው ሳይመልስ እኔ ያውቅልሃለው በአንተ አፍን የልናገር መርጬ ላልቀስልህ የሚባል እንኳ በጣም ከባድ ነው ሆነውእና እና እህታችን እዛ ከገባች በኋላ በጣም ጭልጥ ብላ የገባችሁ ከዛ ስትል ወንድሟን ስትል እህቷን ሶስቱም ፕሮቴስታንት ሆነው ቀሩ ግን በፍጹም ቤት ውስጥ አያስታውቁም አሁን በቀደም የለቀኩላችሁን ገጠመኝ ይሄው ነው የሚያሳየው አያስታውቁም በፍጹም መለወጣቸው እንኳን አይታወቅም አባታቸው ደግሞ እጅግ በጣም ሀይለኛ ነው እና ግን እንዴት አድርገን አባታችን ቀይረው አባታችን ከተቀየረ ደግሞ ቤተሰብ በሙሉ ፕሮቴስታንት ይሆናል ብሎ የሚያስቡት ልጆቹ ከዛ ከፓስተር ጋር ሲነጋገሩ እነሱ እየሄዱ እኛ እንደምንሳለመው እነሱ ሄዶ እዛ ደግሞ የሚያመልኩበት ቸርቻቸው ቤተክርስቲያን አይደለም ቸርቻቸው ነው ደጋግም ይናገራሉ ቤተሰቦች ቤተክርስቲያን ማለትና ቸርች ማለት ይለያያል ቤተክርስቲያን ማለት የክርስቲያን ቤት ነው ቸርች ደግሞ ቤት አምልኮ ማለት ነው ምን እንደሚመለክበት ስለማይታወቅ ቤተክርስቲያን ሊባል አይችልም እዚ ጋር ስንመጣ ልክ ሚዚክ ሲባል ሚዚክ የሚባል ጣዎት እንዳለው የግሪክ ቋንቋ ነው ሚዚክ ማለት ቬነስ እርዝ ማርስ ኔፕቱን ፕሉቶ የሚባሉት ጣዎታት እንደሆኑት ሁሉ ሚውዚክ የሚባል መንፈስም አለ እዛው ፕሮቴስታንት እምነት ውስጥ ሆነ ሙዚቃንም እያዳመጠች ፕሮቴስታንት ሃይማኖትን ያለውን መዝሙሮችን እያዳመጠች ምን እያለች አይምሯ በሁለቱም በኩል እንደፈለገች እየሄደች ነው የምትኖረ የነበረውና የሚያወዛግባት የሚያወዛ ግባት ነገር ግን አንድ ነገር አለ እሱም ለተጠየቀችው ጥያቄ ኦርቶዶክስ ውስጥ እሷ ለምጠይቃቸው ጥያቄዎች መልስ አላገኘችም እንጂ ኦርቶዶክስ ውስጥ ያለውን ስርዓትና እምነቱን ደግሞ ትትወዱ አለች ለምሳሌ አበሻ ቀሚስ መልበስ መስቀል ያለው ጥልፍ መልበስ ጥምቀት የሚባለው ፋሲካ የሚባለው ምናም ነገር በሚመጣበት ሰዓት አብራን ለመሆን ትሞክራለች ሶሻል ላይፍ ውስጥ በጣም አለችበት ጥሩ ናት ያለችውእና እህቶቿን ወንድሞቿን እዛ ጽንፍ ላይ ስላስያዘች ያ የሄደችበት እምነት የሚሰጣት አንድ ትልቅ ነገር አለ እሱም ጥቅማ ጥቅም እዛ እነሱ ድርጅት ውስጥ መስራት ከነሱ ጋር አብሮ መተባበር ይሄ ወዲያ መሳተፍ ምናምን የሚባሉ ነገሮች አሉ ጊዜ ለእነሱ ፕሮግራም ጊዜ መስጠት ወደ ኦርቶዶክስ ውስጥ ስትመጡ ደግሞ መዘምራ ለመሆን አልተመኘችም መጽሐፍ ቅዱስ ለማንበብ አልተመኘችም አንድም ቀን እንኳን ቤተክርስቲያ የምታሰርክ ጉባኤ ለማዳመጥም ምንም ፍላጎት አልነበራትም ስለዚህ በኦርቶዶክስ እምነት ውስጥ እያለች የነበራት የመንፈሳዊ መነቃቃትና መንፈሳዊ ለመሆን ያላት ፍላጎት በፍጹም አልነበረም ከየት ከምን ተነስታ ምን ደረጃ እንደደረሰችም አታውቀውም ል እነሱ እምነት ጋር ስትገባ ግን በብዛት የሚያወሩት ስለ መጽሐፍ ቅዱስ ይመስላል በብዛት ስለ ቃሉ የሚያወሩ ስለ ቃሉ የሚነጋገሩ ይመስላሉ ግን ምን ውስጥ እንዳሉ እንኳን ልትረዳ አልቻለችም ነበር? የሚመስላት እሷ እውነትም በትክክል ክርስቶስን እያመለከችው ነው ሚመስት ፎርጌት አባት ሃይማኖት ነው የምትለው እምነት ነው ዋናው ነገር ነው የሚሉት እነሱ ሁሉም ስለ ሃይማኖት ምንም ግንዛቤ የላቸውም እኔ ሃይማኖት ምንድን ነው ብዬ ያስተማርኩትን ሁለት ተከታታይ ትምህርት አዳምጡት ግቡና እዚህ ግን ፓስተሩን ስታናግረው ለእኔ ታይልኝ ያላት ለእኔ ሲላት እሺ በቃ እንደ ተራ ሰው ሆኝ መጥቼ እናንተ ቤት ውስጥ እንደ ጮኛሽ ምናምን መስዬ መጥቼ አናገራቸዋለሁ ቤተሰብ ምናምን መስየ መጥቼ አናገራቸዋለሁ ብሎ ቤት ይመጣል እሁድ ቀን በጣም ደስ አላት ግባ ምናም ብላ የስራ ባልደረባይ ነው ተዋውቀ አመመኝ ትንሽ አመመኝ ብዬ ስል የስራ የቢሮ ባልደረባይ ስለሆነ መጥቶ ነው ምናም ብላ አስተዋወቀቻቸው ቁጭበል ቁጭበል ደስ ይላል ቤት ይህን ያክል ሰው እንደዚህ መጥቶ የሚጠይቅሽ ደስ ይላል በዛ ላይ ጎረምሳ ምናም ብሎ አባትየው ነገሩን ወደ ሌላ ነገር ሲያዞሩት ተመቻት እና እሳቸው አንድ ቀን አይተውታል ከዛን ቀን ጀምሮ እሱ የሚያደርገውን ነገር ልጅቷንም የምትከታተለው እሳቸው አንዴ ወደ ዘሄዶ ሲመጡ ወይ ወደ መኝት አክፍል ገብቶ ሲመጡ የሚበሉት ምግብ ላይ ይልበታል ምራቁን ይተፋበታል ለምድ እንደዚህ ምታደርጉ ስትሩ ጊዜ ዝም ብለሽ ተከታተይ ነው የሚላት ከዛ በኋላ ምራቁን ይተፋበታል እንደገና እንጀራውን ይቅርታ አርጉልህ ለምናገረው ነገር ይሄ ራሳቸው ፓስተሮቹ የሚያደርጉት ይሁኑ አይሁኑ እማቀው ነገር የለም ይሄ ሰው ግን ማን እንደሆነ ነገራቸዋለሁ ለምን ነው ሁለት አይነት ፓስተሮች አሉ አይነት ፓስተሮች አሉ ምንም የማያውቁ ፓስተሮች አሉ መጽሐፍ ቅዱስ እኳ ምን እንደሆነ የማያውቁ ሁለተኛ ከሌላ ከበአዳም ልኮም ከዓለማዊነት ከሌላ እምነት የመጡ ፓስተሮች አሉ ሶስተኛ ከቤተክርስቲያናችን አገልጋይነት ወጥተው እዛ ፓስተር የሆኑ ሰዎች አሉ እየሰማችሁ ነው ስለዚህ ይሄ ሰው እንጀራውን ብድጋጎ ለማድረገው ነገር ይቅርታ ተጠይፋችሁ ትንዳት እንጀራውን ብድጋጎ በምላሱ ላስ አድርጎ መልሶ ቁጭ ያደርገው እሳቸው ቤት ላይ ከዛ እሳቸው እንጀራ ገኘ ብሎ ሲበሉ በሉት ከበሉት ቀን ጀምሮ የሚገርማችሁ ነገር ለምንድን ያረከው ብላ ስትሸኘው እኔ የምናገረውን ነገር እንዲናገሩ ምላሴ ላይ ያለውን ነገር በሙሉ እንዲቀበሉ ይ ያደረኩት የሚለው ጌታ የተመሰገነ ይሁን ብለው እነሱ አምነው ተቀብለዋል ይህ ሰው ማን ሲያስተምር ሲሰብክ እኔ ኮ አባቴ ቄስ ነበረ እኔ የካህን ዘር ነኝ ግን ምንም አልፈየድኩም ምንም ላመጥ አልቻልኩም እኔ መጽሐፍ ቅዱስን መረመርኩ ጌታን አገኘሁት እያለ ነው መድረክ ላይ የሚሰብኩ ይጨበጨባል በጣም የሞቀ ጨብጨባ ነው የሚጨበጨበው ለምን ሲባል ብዙ ጊዜ የጠመጠሙ ዲያቆን ሰንበት ተማሪ ካህን ምናምን ጳጳሳት ወይም የሆነ ሰው የነበረ ሰው ወደ ሲገባ በጣም በሞቀታ ነው የሚቀበሉት መምህር ዘበነ ያቀረበውን አንድ የሆነ የዛሬ 9ጠ ዓመት 1 ዓመት የቀረበውን ቪዲዮ አይታችሁ ሊሆን ይችላል አንድ የሆነን ሰው በፊት የቤተክርስቲያን መገበሪያ ስንዴ መገበሪያ የሚያደቅ ወይም ስጋ ደግሞ የሚዘጋጅበትን ስንዴ የሚያዘጋጅ የነበረ ሰው ተለወጠ ተብሎ ስንት ሲጨፈር የነበረ እንዲሆነ ቪዲዮ ታቃላችሁ ከዛ በኋላ ደግሞ ከስድስት ከስድስት ከምናም በኋላ መንገድ ላይ ሲለምን ተገኝቶ አንተ ሰው አደለህም ሲባል አላደለውም ባካችሁ ስለማረም እያለ የሚለምን የሆነ ሰው ቀርቦ እና መምር ዘበን የዛን ጊዜ የተናገረው ነገር ደስ የሚል ነገር ተናግሯል ምን አለ አንድ ተራ ሰው ወደ እነሱ እምነት ሲመጣ ይህን ያክል መስተንግዶ ይደረግለታል ወይ እንዴት አንድ አገልጋይ ወይም አንድ ትልቅ ሰው ሲልቀይር እንደዚህ ሆ ተብሎ እንዴት ይጨፈራል ይሄ ምን ያህል ድራማ እንደሆነ ተረዱ ብሎ ሲናገር ሰምቸዋለሁ እንዴት አርጎ እንደሚጨፈላልቁት እንዴት አርጎ እንደዛ በምግብ በፈረጠመ እጃቸው ጾምን በማያቅ ጠርቀው ይዘውት እንዴት እንደሚሉት እንደሚታገሉት በቪዲዮ ላይ ይታያል መምር ዘበንም ይናገረዋል ወደዚህ እንምጣና ይሄ ሰው ማን ነው የካህን ዘር ነኝ የቀሳውስጥ ቤተሰብ ነኝ አባቴ ካህን ነበረ አባቴ ካህን ነበረ እያለ የሚያስተምረው ምንድን ነበረ በጣም እንድታስተውሉኝ ይፈልጋለሁ አሁን ከጊዜ በኋላ አባትየው ታመሙ አንድ ሳምንትም ሁለት ሳምንትም ከዛ አባቴ ኮ ታመመ ስትለው ይህን ጊዜ ነበር የምጠብቀው አየሽ አሁን ምን አይነት ህመም እንደታመሙ ብቻ እንድትነግሬ እንደምፈልገው አባቴ ካልጋ መነሳት አልቻለም በዛ ላይ ደግሞ በጣም እጅግ በጣም ይንተባተባል ምላሱ ታስሯል የሚሆነውን ነገር አያቅም ሽንቱን መቆጣጠር አይችልም ሰገራውን መቆጣጠር አይችልም አባቴ በጣም ነው የታመመው እና አንተ መተኬርክ በኋላ ይባትታል ይቃዣል ብሎ ብላ ስተነግረው አሁን እመጣለው ልክ እንደበቀደሙ ቡና ፍርተሽ ወይም የሆነ ፕሮግራም ገች ትጠኝኛለሽ አመመኝ ብለሽ ትቀመጫለሽ ከዛ መጣለሁ አባቴም ታሟል ብዬ ነግር ያሉት ብለሽ ትናገርያለሽ ይላታል እሺ እህቶቿም ወንድሞቿም እዛ ተቀምጠዋል ዘመድም አለ እዛ ቤት ውስጥ እንግዲህ አባትና እናት የሉም ተፋተው ተለያይተዋል ነው አኑዛ ቤት ውስጥ ያሉት እናት ሌላ ቦታ ነው ያሉት ተፋተው ሌላ ቦታ ነው ያሉት በማን ችግር ምክንያት የተፋቱት በአባትየው ችግር ሀይለኛ ናቸው አባትየው እና ፓስተሩ መቶ ጁንጫነባቸው ጫነባቸው ሲጸልይ ምን ሲል ወደቁ ወደቁ ከዛ በኋላ ለቀቅ ያለው ለቅቅ ያለው ለቅቅ ያለው ምናም ብሎ ጮኸ ይህ ብለው ደነገጡ አባትየውም ራሳቸው በቪዲዮ የተቀረጸውን ነገር አዩ ምላሳቸው ለቀጣቸው ሰውነታቸውን ሽንታቸውን መቆጣጠሪ ያቃታቸው ተስተካከለ እስከ ማታ ድረስ ሲጫወት ቆይቶ ሽንትም ሁሉ ነገር ራሳቸው ተነስተው ሁሉ መጸዳራት ሲጀምሩ ገርሟቸው አንተ ማነ አሉት እኔ የመስሪያ ቤቷ አባል ደረባ ነኝ እንደገናም ፓስተር ነኝ ግን እህቴን በጣም ስለመወዳትና ስለመቀርባት አባቴ ታመመ እስቲ እምነታችን ተመሳሳይ ነው ያሁን እርሶም መድን ያለም ይላሉ እኛም ደግሞ ጌታ እንላለን እስቲ ልሞክር ብዬ ነው ሊጸል የለት ብዬ ነው እንጂ ይቅርታ ስለ ድፍረቴ ምናምን ብሎ እጅግ በጣም ተለሳልሶ ከላይ በግ ከውስጥ ተኩላ ሆኖ ያናገራቸዋል እኚህ አባት እምነትህን መከተል ይፈልጋለ ብሎ ልክ እንጀራውን ልሶ እንዳስቀመጠው ቃሌን መስማት አለባቸው እንዳለ በቃ ሆነ የዛ እምነት ተከታይ ሆኖ እህቶቿና እሷ ከሚያደርጉት በላይ የቸርቹ ዋና መሬት ጠራጊ ወንበር አስተካካይ እጅግ በጣም ከባድ ምስክርነት የተሰጠበት ጉዳይ ሆኖ አንድ ትልቅ መነጋገር ያርእስ ሆነ ማን ነው ይሄ ፓስተር ማን ይሄ ደብተራ ማን ነው ይሄ ቄስ ልጅ ብዙዎቹ የፕሮቴስታንት ምነት ተከታዮች ይሄን አያቁም ሰዎች ሁሉ ይህን ሰውዬ በደንብ ያውቁታል ስሙን መጥቀስ ካስፈለገ ፎቶን ማሳየት ካስፈለገ ይታያል አወጠዋለሁ አንደኛ ነገር ከመንግስት ጋር ተስስር ያለው ሰው ነው ሁለተኛ ነገር ደግሞ በደንብ አርጌ አጣርቼ ላውቅ የምፈልገው የሆነች መረጃ አለ አንድ ስልክ ነው የምጠብቀው ያንን ስልክ ካገኘው በኋላ ይፋ ነው ማወጣው ይሄንን ሰው ለምን እጅግ በጣም ብዙ ኦርቶዶክሳውያን ተታለዋል እጅግ በጣም ብዙ ፕሮቴስታንቶችና በጣም ብዙ የዋሃን እናቶችና አባቶች ይህ ሰው በሚናገረው ንግግር ተታለዋል እንድታስተውሉ ነው ሐሰተኛ ሀሰተኛ ነቢያቶች በመሰረቱ እውነተኛ ነቢያትን ለማወቅ የሚቻልበት ሁኔታ ላይ አይደለም ያለ ነው በጣም ለማወቅ ከባድ ነው ግን ሲሆን ማየት ይሻላል በራሳቸው ስም ነቢይ ነኝ ብለው ራሳቸውን በፕሮፌትነት ወይም በነብይነት ደረጃ አስቀምጠው ባንክ ቡክ ላይ ን ያክል ገንዘብ ይጨመርልሃል ምንጣፉን ግለጠው እንዲደረግልል ይህን ያክል ፕሮግራም ተሳክቶልል ይላሉ ስንት እግሩ የተሰናከለ አይኑ የታወረ አንድ ቤቱ የተዘጋ በድህነት እየተቆራመደ ያለ በየጎዳና የወደቁ ልጆች እያሉ ቸርች ውስጥ የመጡትን ሰዎች ብቻ በባንክ ቡክ እንዚህ እያሉ ተጨማሪ ደግሞ እንደገና ከስር ደግሞ ምን ይላል እዚህ ጽሁፍ ላይ ከስር ስታዩት እዚህ ስር ማለት ነው ይህንን ፕሮግራም ይህን ድርጅት ይህንን ቴሌቪዥን ፕሮግራም መርዳት የምትፈልጉ ሰዎች ካላችሁ እባካችሁን አካውንት አለ በዚህ አካውንት እርዱን ሳንቲም ገንዘብ አስገቡልን ብሎ ደግሞ አካውንት ይጽፋሉ ለህዝቡ ሳንቲም እየሰጡ ምን ማለት ነው ብላችሁ ማሰብ ትችላላችሁ አያችሁ ስለዚህ ታርጌቱ ለአንድ ሰው በአካውንቱ ላይ 20 ሽብር ከተተወ 10 ሽብር ከተተ ማለት ወይም 80 ከተተ ማለት ከሰረ ማለት አይደለም በእጥፍ ዋጋ ስለሚያገኙት ማለት ነው በእጥፍ ዋጋ በቪዲዮ በዩቲዩብ ቸርች ውስጥ በሚደረገው በሚሰበሰበው ገንዘብ ብዙ ነገር ያገኛሉ ወደዚህ እንምጣ ይሄ ሰው ማን ነው ማን ነው ስላችሁ ነው እንድላችኋል መጠበቅ ያለባችሁ ለምንድን ይሄ ነገር ያደረገው ማላይ ነው እየተጫወተ ያለው የሚለውን ነገር በደንብ እንመጣበታለን ወደ እህታችን እንምጣ እህታችን ከሚገባው በላይ በጣም ደስተኛ ሆነች ስለዚህ እናታችንን መፈወስ አለባት ብላ አባት ልጆቹ ናም ሆነው ጌታን ተቀበ እያሉ ዘመዶቿ ጋር የሄዱ ሲጨቀጭቋቸው የሰፈር ሰዎች ናቸው በዱላ ያባረሯቸው ሂዱልን ከዚህ አልፈለጉም በቃ አልፈለጉም ሴትዮዋ ጨራሽ ደግሞ ሁሉንም እንዳለ ጴንጤ አድርጎብኝ ወይም ደግሞ ሃይማኖታቸውን አስቀይሮ ደግሞ መጣብኝ ደዘመተብኝ በቃ ይቅርታ ጊልኝ ሻጥፍቻለሁ በቃ በድየሻለሁ ሀይለኛ ነበርኩ አሁን ግን ደዱ አደለሁም የሚታረቅ ምና ብሎ በቃ ልስልስ ብሎ መጣባቸው ሴትየዋ ፈንቅች የአባቤለዋ በፍጹም የሚሆነውን ነገር በሙሉ እየሆነ የነበረው ነገር ሁሉ ስለሚያውቁ ዛሬ እንኳን እንኳን አይደለም ዛሬ ጴንጤ የሆነ ቀርቶ ኦርቶዶክስ እያሉ እንኳን ናን ቁረብ ና ቤተክርስቲያን እኒሄድ ብለው ሴትዮዋ በሚናገሩበት ሰዓት በፍጹም የሚሰሙ ሰው እያልነበሩ ግን ደግሞ ቁጭ ብሎ ይክንክናል ይሄ ሰውዬ አጥፍቻ አለው ይቅርት አርጊልኝ ያለ ነው ምንድ ነው እየተከናወነ ያለው ብሎ ሴትዮዋ ይከነክናቸዋል አንቺ ሴትዮ ይሄ ሰውዬ ግን አይገርምሽም ሲሏቸው ቤተሰቦቻቸው ረምን አባቱ ይላሉ ግን ብቻቸውን ይሰለስላሉ መንፈስ ምን ያህል በትንፋሽ እንደሚጋባ በዚህ ትንፋሽ ይሄ ትንፋሽ በቃላት በትህትና በምናምን በደንብ ነው የሚጋባው ስለዚህ ይህ ነው የበግ ለምድ ለብሰው ከሚመጡባቸሁ ተኩላዎች ከነጣቂ ተኩላዎች ተጠበቁ ያለው ሌላው ቅዱስ ጳውሎስ ለጢሞቴዎስ በላከው መልክቱ ላይ በየቤቱ እየሄዱ እያንኳኩ የውሃን ልብ የሚያታልሉትን ሰዎች እነዚህ ሰዎች አስተውለን በደንብ ተጠንቀን እንድንጠብቃቸው ነው የሚናገረው እና ያታልላሉ ልባቸው የከበደባቸውን ሰዎች ያስታሉ ነው የሚለው ልባቸው የከበደባቸውን ኃጢአታቸው የበዛባቸውን በቤት የተቀመጡትን ስራፈቶችን ያስታሉ ነው የሚለው ስራፈት ሲባል በዘኔ ማለት አይደለም ስራተውም ሊሆን ይችላል ጨንቋቸው የተቀመጡ ሊሆን ይችላል ማለት ነው ለምሳሌ መጽሐፍ ቅዱስ ዛሬ ጋዜጠኛ የምንለውን ድሮ ደግሞ ወረኛ ነው የሚለው ሰውየውን ዜና መዋል ማለት የውሎ ወሬ ማለት ነው መጽፈ ዜና መዋል አንደኛ ዜና መዋል ሁለተኛ ዜና መዋል ማለት ማለት ውሎ ማለት ነው የውሎ ወሬ ዜና ማለት ወሬ ነው ስለዚህ ጋዜጠኛ ማለት ወሬኛ እንደ ነው በድሮ ጊዜ በአሁኑ አይደለም በአሁኑ አላቅም ብዙ ነገር ስለሚያስጨብጠን በጣም ብዙ ነገር የዛን ያክል ደግሞ ኢትዮጵያ በጦርነት እየታመሰች እጅግ በጣም ብዙ ጭንቀትና መከራ በየክፍል ሀገሩ ሰው ሞተ እየታረደ ማንችስተርና አርሴናል ሜሲ እንደዚህ ያደረገ እንትና እንደዚህ ያደረገ ባራቶሊ እንዲያደረገ እየተባለ በሬዲዮ የሚቦካውን ስትሰሙት ደግሞ እውነትም ጋዜጠኛ ወረኛ ያስብላል ይቅርት አርጉ ላይ ለምናገረው ይህን ትምህርት ለምታዳምጡ ጋዜጠኞች ለሙያው ኤቴክስ አክብሮት አለኝ በተለይ ሙያውን አክብረው ወቅትና ጊዜ ጠብቀው ሀዘን ሲሆን ደስታ ሲሆን ደስታ የሚያንጸባርቁ ነው መሆን ያለባቸው እንጂ ለእንጀራ አይ የሚቸገረኝ ወቅቱ ከተማ ለሚያዳምጠኝ ያዳምጠኝ ተብሎ ዝም ብሎ አይደረግም ወደ ቁም ነገራችን ስንመጣ እኚህ ሴትዮ ሲብሳላሰሉ ቆይተው የሆነ ጊዜ ላይ ደግሎ አንድ ሰው የእውነትህን ነው ግን ይሏቸዋል የኒናት እባክሽ ኔና እንደ እውነት የግርሽን ትቢ ጌታ አንቺ ልብ ላይ እንዲቀመጥ በጣም ነው የምፈልገው ማሴ ጊዜ ባኪ ያንተን ጌታ ተወውና አሁን ትዳርድ የምትፈልግ ከሆነ መጥቼ የልጠቃልል አሉት አያችሁ መንፈስ እንዴት እንደሚስብ እርቅ ይመስላል ግን የበግ ለምድ የለበሰ ተኩላ ነው ይሄ ነው ራ ዮሐንስ ምዕራፍ 13 ላይ ምዕራፍ 13 ቁጥር 8 9 አካባቢ ላይ ተመልከቱት ምን ያል መሰላችሁ አውሬው ምስል አለው ምስሉም ደግሞ ለምስሉ ደግሞ ትንባሽ ተሰጠው አውሬው የበግ ቀንዶች የሚመስሉ ነው የሚመስል ነው የሚለው የበግ ቀንዶች የሚመስሉ አሉት ድምፁ ግን የአውሬ ድምፅ ነው የዘንዶ ድምፅ ነው የሚለው ድምፁ የዘንዶ ድምፅ ነው ግን የበግ ቀንዶች የሚመስሉ አሉት ምን ማለት ነው ቤተሰቦች የበግ ቀንድ የተባለው ማተብ ነው እንግዲህ በጉ ክርስቶስ ከሆነ በጉ በሙሴ ዘመን የበጉን ደም በቤታችሁ መቃንና ጎበን ላይ ቀቡት የክርስትና ምልክት ወይም በወቅቱ የእግዚአብሔር ህዝብ የመሆን ምልክት ሞት የማይነካው ህዝብ ህያው የሆነ ህዝብ ነፃ የሚወጣ ህዝብ ከግብፅ ሲኦልነት ወደ እያሪኮ ገነትነት የሚሻገር ህዝብ ማለት ነው የበጉን ደም የተቀባ አሁን በግ የተባለ ክርስቶስ ነው እንደሚታረድ ወደ እንደሚሄድ በግ ተቆጠረ ተብሎ ሮሜ ላይም ደግሞ እንደሚታረዱ በጎች ተቆጠርን ብሎ በየዕለቱ እንታረዳለ በየዕለቱ እንሞታለ በቅዱስ ጳውሎስ እንደተናገረው ክርስቲያን በበግ ይመሰላል አህጣን ደግሞ ወይም ደግሞ ኃጢአት የሚሰሩ ሰዎች በፍየል ጽርቅ የሚሰሩ ሰዎች በበግ ይመሰላሉና የበግ ቀንድ የሚመስል በግ በክርስቲና ከተመሰለ ቀንዱ ደግሞ በማዕተብ ወይም በኃይል ነው የሚመሰለው ቅዱስ ጳውሎስ ሰይጣንን በመስቀሉ ጠርቆ ክርስቶስ ዲያብሎስን ከመንገድ አስወገደው ይላል መንገድ ሃይማኖት ነው መስቀሉ ደግሞ መከራ መስቀሉ ተፈጽመዋል ያለበት ቃል የሚያደርጉትን ያውቁምና ይቀርበላቸው ያለበት በደሙ አለምን የዋጀበት ያ ክቡር ደሙ ያ ቅዱስ ስጋው በመስቀል ላይ የተሻሸበት ደሙ የፈሰሰበት ስለሆነ በመስቀሉ ሲል በክርስቶስ ኃይል ማለት ነው ምክንያቱም መስቀል ኃይላችን ነው መስቀል ቤታችን ነው መስቀል የነፍሳችን መዳኛ ነው ብሎ ቅዱስ ጳውሎስ ተናግሯልና ስለዚህ የበቀንድ የሚመስል ነገር በአንገታቸው ላይ ያሰሩ ክርስቲያኖች ናቸው ማለት ነው የልዑል ልጆች ይላቸዋል በሌላ በራዮንስ ላይ በራዮንስ ምራፍ 12 ላይ የክርስቶስ ምስክር ያላቸውን ሊዋጋ ሄደ ነው የሚለው የክርስቶስ ምስክር ያላቸውን ሊዋጋ ሄደ ወደ ወደ ወንዙ ዳር ወደ አሸዋ ሄደ ራዮንስ ምራፍ 1 ን በደንብ አንብቡት ከዘሮ አይቀሩትን አውሬው ዘንዶ ማለት ነው ከዘሯ የቀሩትን ሊዋጋ መጣ ከድንግል ማርያም ዘር ከቤተ ክርስቲያን ከቅዱሳን ዘር የቀሩትን የክርስቶስ ምስክር ያላቸውን ይህ ማለት የክርስቶስ ምስክር ማለት ማዕተብ ነው አሁን ወደዚህ ትመጣላችሁ ራ ዮሐንስ 13 ላይ የበቀን የሚመስል አላቸው ሲል ማተብ የሚመስል ካቶሊኮች ሊሆን ይችላል እንደገናም ደግሞ በክርስቶስ እናምናለን ብሎ በስሜ ይመጣሉ ያላቸውን በክርስቶስ ክርስቲያንን ብሎ ያሰቡትን ሰዎች ነው የበቀን የሚመስል ናቸው አላለም የሚመስል ነው የሚለው ግን ትንፋሻቸው የአውሬ ነው የዘንዶ ነው ይላል አያችሁ ትንፋሹ የዘንዶ ነው እንደገና አውሬው ምስል አለው ለምስሉም ትንፋሽ አለው ይላል አውሬው ምስል አለው ለምስሉም ትንፋሽ አለው የሚታይ ነገር አለው ድምፅም አለው ማለት ነው ስለዚህ በተለያየ አይነት መንገድ ዲያብሎስ ህዝቡን ያሳስት ነበረ ማለት ነው አሁንም ድረስ እንደዛ ነው እናት መጥተው ሲቀላቀሉ የፕሮቴስታንት መዝሙር ሲከፈት አብሮ ሲጸልዩ ምን ሲሉ ሴትያ ክትት ብለው ቀሩ ገቡ ከጊዜ በኋላ በጣም ብዙ ጊዜ ከሰባት ዓመት በኋላ ማለት ነው እንግዲህ እያሉ እያሉ ቀስ እያሉ ያቤተሰብ ሙሉ በሙሉ አምላክ የሆነ ልጆችም ወለዱ አገቡ የልጅ ልጆች ተወለዱ በስንት ጊዜ ልዩነት በአምስት ዓመት በምናም የዛሬ ዓመት አካባቢ ላይ የሶስት ዓመት ልጅ እና የአራት ዓመት ልጅ አድርሰዋል ከቤተሰቡ ሁለቱ ልጆች የልጅ ልጅ አሳይተዋል እና አንድ የሆነ ችግር ይፈጠራል የምን ችግር የተፈጠረው ሁልጊዜ አንደኛዋ እህቷ ከዛ ቤተሰብ ውስጥ አንደኛዋ እህቷ ልትወልድ አግብት አይደለም በፍቅር ዝምብላ ተጣምራ ነው ቤቱ የገባችው ሰርግ ለሰርግ መደገሻ ገንዘብ ከምታወጡ ስጡኝና ሱቅ ልክፈትበት ልቋቋምበት ትላለች በስራ በኩል ቆም ነገረኛ ናት ስለዚህ ቤተሰብ የዚች ልጅ ሀሳብ ደግፎ እሺ ብሎ ገንዘቧን ሰጥቷት ስትሰራ ግን ልጅ የላትም። እየመጡ እጃቸውን ይጭኑባታል ይጸልያሉ ምንላሉ ምን ይላሉ ከእግዚአብሔር የሆነ ነገር ማንም ቢሆን የፈለገ ነገር ሊያደርጉ አይችልም የፈለገ ሃይማኖት መቶ እጁ ቢጭን ምንም የፈለገ እህል ቢከምርባት ምንም ገንዘብ ቢከምርባት ምንም አይነት ፓስተር መቶ ቢጩሁባት ቢንደባለል መንፈስ ቅዱስ ነው ተብሎ ቢንዘፈዘፍ ምንም አይመጣም በዛች ልጅ ውስጥ ግን አንድ ነገር አለ እሱም ኦርቶዶክስ በነበሩበት ሰዓት ጭንቅ ሆኖባቸው እናትየዋ በምጥ ጊዜ ጋንዲ ሆስፒታል ውስጥ ተኝተው በነበሩበት ሰዓት ሲያመጡ ለመቤታችን ተስለው ነበረ። ይህቺ ልጅ ከተወለደች ለአንቺ ሰጥሻለሁ ተብላ አስራ ተማሪያም ተብላለች ይቺ ልጅ አስራ ተማሪያም ተብላ ስትጠራ ለመቤታችን መሰጠቷን እናትም ረስተዋል ልጆችም ረስተዋል ክርስትና አስማ ግን የታወቀ ነው ብዙ ጊዜ ሊወቅሳችሁ የምፈልገው አንድ ነገር አለ በተለይ ኦርቶዶክሳውያን ክርስትና ስማችሁን አታውቁትም ክርስትና ስማችሁን የረሳችሁ ሰዎች አላችሁ ረስታችሁት ሄዳችሁ ካህን ጋር አባት የክርስትና ስሜን ረስቸዋለሁ ባኮት ሌላ ስጡ ማለት አንድ ነገር ነበረ ፍላጎቱም የሌለን ሰዎች አለን ጨራሽ ኔጋ ካህን መስያችሁ እባክን መምር አንድ ስም ስጤን ትላላችሁ እባካችሁ ክርስትና ስም የሚሰጠው ካህን ነው ክርስትና ስም ደግሞ አትርሱ እህታችን ታረግዛለች ይወርድባታል ታረግዛለች እናንተ በህይወት ዘመኗ በአመት ሶስት ጊዜ አስወርዷት በአራት ዓመት ነው በአምስት ዓመት ልዩነት ውስጥ ካገባች ወንዱ ካጠቃለለች ወደ ቤቱ ከገባች ጊዜ ጀምሮ ስድስት ጊዜ አስወርዷታል የሁለት ወር የሶስት ወር የወር ወዲያውን የሚመታት እና በጣም ነው የምትበሳጨው ታለቅሳለች እና ግራ ገብቷት ወደ ኦርቶዶክስ እምነት ለመመለስ ሀሳቡ ኖሯት ግን ከመመለሷ በፊት ኦርቶዶክስ ውስጥ ይሄ ነገር ሊያስተካክል የሚችል ነገር ካለ ስቲ ምክንያቱም መፍትሄ ያጣች እዛ ቦታ ላይ ስትሄድ ቸርቹ ላይ የምትመለከተው ምንድ ነው ጉዳያቸው የገንዘብ ጉዳይ ነው ህዝቡን ማስጮህ ነው የሆነ በትክክል አይን ሲበራ ሽባ ሲድን ምናምን አታይም ታምራት የሆኑ ነገሮች በሙሉ ፌክ ናቸው በተለይ እነዚህ ሀሰተኛ ነቢያቶች የሚባሉት በተለይ እንኳንኛ ቀርቶ ራሳቸው ሙሉ ወንጌልና መሰረተ ክርስቶስ የሚባሉት ዋናዎቹ የጥንቶቹ የዛሬ 5 ዓመትና 60 ዓመት የነበሩት አማኞች የማይደግፏቸው ፓስተሮች አሉ እነሱን ትታ ወደ እነዚህኞቹ መጣች ወደ ጥንቶቹ ብላ እንግዲህ በእነሱ ቤት እንግዲህ በአመታት ልዩነት እነዚህ ጥንት ናቸው ስትመጣ እዚህ ምንም ነገር የለም በቃ ችሌሹ ተቀመጭ ነው የተባለችው በቃ ጌታ አልፈቀደ ይሆናል ታዲያ ካልፈቀደ እስከ አረግዝ ድረስ ጠብቆ ለምን ይመታብኛል ከመጀመሪያው መሀና ያረገኝም ስድስት ጊዜ ከሚያስወርድብኝ ባንኪ ላይ ዲያብሎ ስራውን አይሰራም በእውነት እንጸልይልሻለን ይልሻለን ብለት እጃቸውን ጭኖ በጣም ከሚገባው በላይ ብዙ ጸሎት ተደረገላት ይህ የእግዚአብሔር ፍቃድ ነው የሚሏትን ሰዎች የምትመልስላቸው እንደ ታውቃላችሁ በቂ መልስ ነው የምትመልሰው እግዚአብሔር የማይፈቅደው ከሆነ እኔ ሄጂ ከወንድሜ ጋር ስተኛ ለምን ፅንሱን አይከለክለውም ከተፈጠረ በኋላ ለምን ያወርድብኛል ነው የምትለው ከተፈጠረ በኋላ ለምን ይወርዳል ፍጥረቱ የእሱ ከሆነ መጀመሪያ ማህፀን ለምን አይዘጋም እኔ ይሄ በኦርቶዶክስ እምነት በቃ አንቺ መነኮሽ ይፈልጎ ነው እግዚአብሔር አንቺ እንድትመንኝ ገዳም እንድትገቢ ይፈልጎ ነው ይባላል በእኛ ምን ይባል ታዲያ አለቻቸው እኔ እንዲወልድ ካልፈለገ እግዚአብሔር እንዳገባ ካልፈለገ ምንድ ነው የሚባለው በእኛ አለቻቸው ግራ ገባችሁ ጥያቄዋ የሚያፋጠጥ ነገር ነው ስለዚህ እህቶቿንም አቃታቻቸው እንቢያለቻቸው በቃ ቢሏት ቢሏት መጨረሻ ላይ ጸበል መተመጠመቅ ጸበል ቦታ ተደብቃ መምጣት መጠጣ ስትጀምር መናፍስቱ የሚለፈልፉትን ነገር ትሰማለች እና እኔ መናፍቅ መንፈስ ነኝ እንደዛ ቸርቻቸው ውስጥ አስጨፍራለሁ አዘልላለሁ ምናምን ሲሄ ስሰማ ግራ ገባት እዛ ጋ ነገር እውነት ትምህርቱ እውነት ብላ ተቀብለዋለች ይሄ ማርያም አታማ ልጅም ቤተክርስቲያን ኢየሱስ ክርስቶስ እግዚአብሔር ስላሴ የሚለውን አስተምህሮ የነዛን የተሰገሰገባት እዚህ ጋር ስትመጣ ደግሞ ምልክቶችን ፈልጋ መውለድ ፈልጋ ልጅ ለመውለድ ብቻ መጣች በዚህ ምክንያት ግን አንድ ትልቅ ነገር ክሊክ አድርጎባታል እኔ ያለ መንፈሱ ሲናገር እኔ እጅግ በጣም ብልጥ ነኝ ይላል ዛ ቦታ ላይ ይስቃል ተጫወትኩባት ተጫወትኩባት አውቄ በሽታ ሆንኩባት ከዛ መልሼ ደግሞ እንደገና ደግሞ እዛ ተመልሼ ሄጂ ለቅቅ ያለው ብዬ ዋሾኝን ሃይማኖት አስጨፍሬ አስጨፍሬ አስጨፍር ደግሞ አመጣዋት ምክንያቱም እኔ የስለት ልጅ ነኝ ምናምን ይላል ልጅ ልጅቷ ስለዚህ እኔ የትም ላመልጥ አልችልም እንዲያውም እኛ የእግዚአብሔር ህዝቦች የሆኑትን የስለት ልጆች የሆኑትን ሊድኑ የማይችሉ ሰዎችን ምንድነው የምናረጋቸው አለ ኃጢአትን ወደው ፈቅደው እንዲሰሩ ነው የምናረጋቸው አለ ከኔ ጋር ከሆናችሁ አንድ ነገር ልጨምርላችሁ ጠንቋዮች ወይም ደብተራዎች ወይም በአዳም ልኮ የሚያመልኩ ሰዎች እናንተ የምትድኑ ነገ የምትፈወሱ መሆናችሁን እድላችሁን ካነበቡት ና የሚያውቁ ከሆነና መናፍስቱ እናንተ የሚፈራችሁ ከሆነ ውጭ ሸተትሽኝ ፔሬላነሽ ወይም ደግሞ እንደዚህ ነሽ እንደዚህ ነሽ ብለው አውቀው በሲስተም ነው ያ ወደዛ አንቺ ነሽ የመጣሽ ውጭልን ይላሉ ይህን የሚሉት ለምንድን ነው መጀመሪያ ምዛ ቦታ ላይ እናንተ ምንም ስለማታረጉ ነው ቦታው የእናንተ ስላልሆነ ነው አንደኛ ሁለተኛው ነገር ግን እድላችሁን ያነበዋል መንፈሱ ግን የሚናገረው በሲስተም ነው አንቺ የኛ አይደለሽም ውጭ ልን ከዚህ አንቺ ግዚብሔር አይልም እናንተ ራሳችሁ እንድጠሉ አድርጎ ነው የሚያባራችሁ እዛ ቦታ ላይ ንጹህ ነገር እንደሚፈልግ እናንተ ደግሞ ቆሻሻ ሆናችሁ እንደመጣችሁ አድርጎ ነው የሚያባራችሁ ይህንን ነው ጸበል ቦታ ላይ የሰማችሁ አሳመምኳት ከዛ ለህመሟ ፈውስ ሆኖ እንዲገኝ ያደረግኩት እዛ ቦታ ላይ ሄዳ ያው የራሳችን ናቸው እዛም ሄዶ ይጨፍራሉ የኛው የራሳችን ናቸው እጅን ጫንኩባት ገባሁላት አለ ማናህንተ ነው የሚሉት እዛ ቦታ ላይ የሚያጠምቁታበት እንግዲህ ጸበሉ ቦታ ሽንቁሩ ይመስለኛል ይሄ ነገር የተከናወነው የሚያጠምቁት ፀበሉ ራሱን የሚያጠምቀው ግን ሲለፈልፍ ዝም ብሎ ልጅቷን ልብሷን እያስወለቀ ወደ ወንዙ ወደ ምናምን ሲወስዳት አንዳንድ አባቶች ያዝ አድርገው እጁን አስረው ያስለፈልፉታልና ሲለፈልፍ የሰሙ ጓደኞቿን ነው እግዲ ጠይቁት ይሄ እች ልጅ ስትሰማ ጓደኞቿን ማን የነገረሽ ይህን ስላት እዛ ቦታ ላይ እኔ ስመጣ ካህኑ ሲያስለፈልፉ የሰሙ ሰዎች ናቸው የነገሩ ነው የምትለው እና እቺ ልጅ እንደዚህ ብላ ለፍልፋለች ማናቱ እየስጠቃቸው እቺ ልጅ የስለት ልጅ ናት መንፈሱ ዝም ብሎ ያንገላታታል ወዲያ ወዲ ያረጋታል እንዲያረጋታል ግን ምንም ሊያረጋት ሊያሸንፋት አልቻለም እግዚአብሔር ህይወቱ ሊያስተምራት ነው እያመነዘረች ሴተኛ ዳር እየሆነች አስቸገረችው ለእግዚአብሔር ስለዚህ እግዚአብሔር እየቀጣት ነው ብሎ ነው የነገሯት ጸበልተኞቹ እውነትም በትክክል ልጅቷ በጣም ጥሩ ያልሆነ ነገር ጸበል ቦታ ላይ ሊያከናውናት ይፈልጋል ይሄ ማስተርቤሽን የሚባሉ ነገሮችን ምናምን ሊያስደርጋት ይሞክራል ሰው ያስጥላታል ግን እና ቦታውን ሊያረክስ ነው የሚፈልገው ቦታውን ሊያረክስ ግን እግዚአብሔር ደግሞ በአንዳንድ ጨዋ ጸበልተኞች ላይ አድሮ መጥቶ ልጅቷን እጇን ወደኋላ ኋላ ስሮ ወይ በስንስለት ታስራ ወይ ሆነ ቦታ ላይ በግድ ታስራ ለዚቱ ሙሉ ስትለፈልፍ ይነጋል ይህን ትሰማለች ለመጠመቅ የዳኮ ነው ከዛ ወደኋላ ኋላ መለስ ስብላ ማዳመስ ስትጀምር ለቤት የሆነ ድምፅ ትሰማለች ማለት እዛው ጸበል ቦታ ላይ እንግዲህ ይሰኛሉ አይደል እሷም ጸበልተኛ ነች ብያቸዋለሁ ባሏን ምን ብለዋለች በቃ ተወኝ እኔ እናንተ የተገናኘው ቸርች ነው አይደል አዎ በቃ ተወኝ ግድ እግዚአብሔር ልጅ እንደሚሰጠኝ ተስፋ አድርጋለሁ ግዴለም የሆነ ምልክት እያየ ሆነ ምትለው በየቀኑ ስትመላለስ አንዳንድ ቀን እዛው ታድራለች አንዳንድ ቀን ትውላለች ወደ ቤቷ ትመለሳለች ቅርብ ነው ለእንትኗ ለቦታዋ ተኝታ የተኙ ሰዎች ለሊት አንዳንዶች ሬዲዮ ከፍተው የሆነ ትምህርት ከፍተው ምናምን ያዳምጣሉ ስብከት መዝሙርም ያዳምጣሉ የሆነ ጊዜ ላይ ጸበልተኞች ድነው ወደ ቤታቸው ሄደው ያ ከጎኗ እሷ ከተከራየችበት የጸበል ፀበል እንግዲህ ብዙ ጊዜ ሽንቁር ምክል ስትሄዱ ጸበልተኞች የሚከራዩት ቤት አለ በቀን ሀያ ብር ሰላሳ ብር ይከራያሉ አሁን ውድ ነው ከጎኗ መጥተው የተከራዩ ሰዎች ለጸበል ለመጠመቅ መጥተው የከፈቱት ትምህርት ግን በግንቡ በኩል የፈረሰ ጭቃ ቤት ነበርና ይሰማታል ተኝታ ንፋስ ፍሲልባት ጨርቅ ደፍናበት ነበረ ይህን ትምህርት ስሰማ አንስተው በዛ በኩል ታዳምጣለች ስታዳምጥ እጅግ በጣም ብዙ ነገሮች ሰማች ምንድ የምትሰማ መሰላችሁ ገጠመኝ ገና የጀመርኩበት ወቅት ነበረ እስከ ገጠመኝ አስር ድረስ ነበር የለቀኩት ያንን ገጠመኝ ስትሰማ እኔ እንግዲህ ልጅቷ ብዙ ትምህርት ነው በሞባይሉ ያዘችው ግን አጋጣሚ ሆነ በዛ ቀን የከፈተችው ይህንን ትምህርት ነበረ ይህን ትምህርት ከፍታ ሌሎቹን ስትከፍት ደግሞ በዛ ውስጥ በዛው ትምህርት ውስጥ ደግሞ ስለ ሀገር ስለ ኢትዮጵያ ስለምንፍቅና ስለ ነገር እግዚአብሔር ያስተማራት ማለት ይቻላል አያችሁ የሆነ ነገራችንን ይዞ እንደምንም ብሎ ተቸግረን እንድንመጣ አድርጎ ያስተምረናል ምለው ለዚህ ነው አንድን ስንለው አንመለስ ስንለው አናስተውል ስንለውና እና መጽሐፍ ቅዱስን አንብበን ተዋዶ እምነትን አናውቅ ስንለው እግዚአብሔር ቆልፎ ያመጣንና ይከፍተናል ቆልፎ ይወስደንና ዘግቶ አስተምሮ ይከፍተናል በቃ እግዚአብሔር መብቱ ነው በእኛ ላይ እኛ የእሱነን እኛ በራሳችን ላይ ምንም ስልጣን የለንም ፀጉራችንን ጥቁሩን ነጭ ነጭን ጥቁር ማድረግ አንችልም አንዱ መናፍቅ ምን አንዱ ፓጋን ምን አለ አረ ጸጉሬን መቀየር ይችላል አለ ምን ስለው ጊዜ በጣም ብስጩ ተናዳጅ ከሆንኩኝ ወይም ቀለም ከቀባውት ጥቁሩ ነጭ ማድረግ ይችላል አለ ምን ያህል በእግዚአብሔር ቃል እንደሚያላግጥ ተመልከቱ ይሄ አለጋጭ ትውልድ የሚማረው በጥፊ ነው በምን ጥፊ በራሱ ህይወት ጥፊ ራሷ ህይወትነች ነች የምታስተምረው ህሊና ይኖረን እንጂ እውነትን ለማዳመጥ እንሞክር እንጂ ራሷ እውነት ወደ ህይወት ትወስደናለች። ወደ ህይወት ህይወት ማን እንደሆነ እስላምም ይሁን ክርስቲያንም ይሁን ሌላም እምነት ተከታይ ይሁን ብቻ ዝምሮ ንጹህ ልብ ይኖረውና እውነትን ይከተል ወደ ህይወት መንገድ ይመጣል ራሱ ማንም ሰው ሳይመራው ሰባኪ ሁሉ ሳያስፈልገው ቤተሰቦች ከዛ ይቺ ልጅ ይህን ነገር ካዳመጠሽ በኋላ ሲነጋ ጠበቀቻት እስክትወጣ ድረስ ሴት ሴትሁን አላወቅችም ድምፁን ብቻ ለምትሰማው ሚል እንኳን ድምፅ አልሰማችም ጠዋት ሲከፈት ስታየ ወንድ ነው ግን አብራው አንዲት ልጅለች ትንሽ ልጅ ናት መጣው ሺ ጸበ ልጅ ሄሽ ልምጣ ሚሏት ሲወጣ በሩ ክፍት ነበረ አላ በሩ ክፈት ዝጋለ ስትለው አልሰማትም ተነስታ ሄዳ ሚጣየል ዝጋለሽ አለቻት አሁን ዝግልኝ እሺ ልግባና እንተዋወቅ እሺ ችግር የለው ትንሽ ናት የ13 ዓመት ልጅ የ ሁለት ልጅ ልጅ እንደ ቢቢ አይነት ልጅ ልጅ ማለት ነው እና ምንሽ ነው ወንድሜ ምን ሆነሽ ነው መንፈስ ለልጅሰተኛ ጥርስ ናንቀጫቅጭ ነበረ አሁን ዚህ ስመጣ ግን ተወኝ ቅዱስ ሚካኤልን በጣም ነው ወደ ምናምን ሰባት አለች የምታዳምጡት ትምህርት የምንድን ውስ ልክፈ ትንሽ በጣም የሚገርም ነው እኔ አሁን ድሮ እፈራ ነበር ገጠሚ ሳዳምጥ ወይም ስለመናፈስ ስለማወቅ ስሞክር እፈራ ነበር አሁን ግን በጭማጫ ነው ብታየው መንፈሱ ግሬ ነው ሁለቱም ምግሬ ፓራላይዝ ነው አሁን ግን አልፈራውም ማለች ቢመጣ ምንም ሽባ ሆኖ እግሬ በጌታዬ በኢየሱስ ክርስቶስም በእውነት አሸንፈዋል ውስጥ ጊዜ ይህኔ እናት ብላ እጇን ለች ሳመቻት እግዚአብሔር ላይ ሊያድሮ እንዴት እንደሚያስተምር ይሁ ጌታን ታቂዋነሽ አለቻት ኢየሱስን አለቻት ሁ ማን አስተማርሽ ወንድሜ ወንድምሽ ምንድን ነው የቤት ክርስቲያን አገልጋይ እና ከቤተሰቦች ሰዎች የእጅ ነጥቆ ነው እነሱ ጠንቋይ ቤት ወደ ምናምን ሊወስዱ ሲሉ ነጥቆ አምጥቶ ነው እዚህ አስቀመጠኝ አዳምጭ እያለ ትምህርት የሚያስ እሱሁን ተኝቶ ነበረ እኔ የነበርኩኝ ገጠመኝንም አዳመጠው የነበርኩኝ አለች አንቺ ነበርሽ ሸከፈት ለምን የሰው ታሪክ መስማት ደስ ይለኛል ተረተረ ትወዳለው አለቻት ይሄ ተረተረት ነው እንደስራት አረ ሁለተኛ ታሪክ እኮ ነው እንዲያውም ልጁን እኮ ወንድሜ ያቀዋል ወንድም ዓለም ነው የምትለው ወንድም ዓለም ያቀዋል ልጁን ይሄን የሚያስተምረው ነው አንቺ ታቂዋለች ሀው ስልኩ አለ እኮ እዚህ መምር ተስፋ ይባላል እዛው ሆና ስልኩን ተቀበለች ከዛ ለምን ያርግልሻል እሱ ዩቲብ ገብተሽ ትምህርቱ ላታዳምጭ ብዙ ትምህርት አለው እኮ ስለታለች እሺ ከአንቺ ላይ ስጭኝ ትምህርቱን አንድ አስር ገና ብዙም አለቀኩ እግዲ አንድ አስ አስራአምስት አካባቢ ላይ ነውእና ተሰጣታለች ያንን ትምህርት ስታዳምጥ እስከ ሳምንት ድረስ ቆይታ ስትብሰለሰል ስትብሰለሰል እያመጣች ስቴ ትምህርት አዳምጥ ብላ ለባሏ ስትመለስ ምንስትል አንቺ ምንድነው ይላታል ኦርቶዶክስ ውስጥ ለዚህ እኛ ኦርቶዶክስ እያለን ልንሰማው የሚገባን ትምህርት ነበረ ኦርቶዶክስ ውስጥ እያለን እኛ አሁን ወደዚህ እምነት ከመጣም በኋላ ይቆጨኛል ለምን ይውል አባቴ ታመው ነበር አባቴ ታመመው ግን እህቴ እንደነገረችኝ ከሆነ እንግዲህ ያቺኛው ሆቶ ጭልጥ ብላ ገብታች ይቻለኝ ማለት እንግዲህ እህቴ እንደነገረችኝ ከሆነ እቤት ውስጥ ፓስተሩን ካመጣውት በኋላ ነው አባቴ ታመመው ይሄ ሰውዬ ደግሞ እኔ ነው እንግዲህ ይሄ ሰውዬ እንትለው ይሄ ሰውዬ ደግሞ ፓስተሮች አብዛኞቹ የካህን ልጆች ነን የቄስ ልጆች ነን የሚሉት የደብተራ ልጆች ናቸው በደብተርና ህዝብ ውስጥ የነበሩ ልጆቻቸውን አብሾ አፍልሆ የእውቀት መንፈስ አጼፋሪ ሲያዋርሷቸው ልጆች ነገ ይክዱና ፓስተር ይሆናሉ ከዛ የካህል ልጅ የቄስ ቤተሰብ ነኝ ይላሉ ብሎ ሲናገር ሰማሁት ስለዚህ ይሄ ነገር በጣም ከባድ ምክንያቱም ይሄ ፓስተር ሁሌ እንደዚህ ይላል እኛ ቤት ደግሞ ይሄ ፓስተር ከመጣ በኋላ አስተውሉ ግዚብሔር እንት እንዳስተዋለች ይሄ ፓስተር እኛ ቤት ከመጣ በኋላ አባቴ ታመመ በሳምንት ውስጥ እህቴ ደግሞ ምናለችኝ እንጀራውን ብድግ አድርጎ በምላሱ ከላሰ በኋላ ይህን እንጀራ አባትሽ ከበሉት ወደ እኛ እምነት ይመጣሉ ብሎ አስቀምጦት ነበረ ስለዚህ የሆነ ነገር ሳይኖር አይቀርም እንደገና እዛ ቸርች ውስጥ ደግሞ ህዝቡ ከሄደ በኋላ እኛ የምናገለግለውን ሰብስቦ እንግዲህ ልጆታ ታገለግል ነበር እዛ ውስጥ አሸርጋጅ ሆነዋል ለዛ ለፓስተሩ ሲበሉ በልጅዱና ቀቅል ጥብስ ምናም አምጡ ተብሎ ህዝቡ ከተሸኘ በኋላ ምግብ ይበላል ነግሬያቸኋሉ ከዚ በፊት ፕሮቴስታንት እምነት ተከታዮች አገልጋዮች ፓስተሮች ቢራ ይጠጣሉ ተብሎ እንዳይታሙ በስፕራይት ጠርሙስ ስፕራይት ጠርሙስ አረንጓዴ ስለሆነ በስፕራይት ጠርሙስ ውስጥ ነው በቢራም ይመጣላቸው አስተናጋጆቹን እያደረጉ በዚህ ሲስተም ነው እንደፈለጉ የሚፈነጩት እና ካፊ አስተናጋጆች ይህን በደንብ ነው የሚያውቁት አንዳንዶቹ አብዛኞቹ ሬስቶራንት ውስጥ ያሉት ተደብቀው የሚቀመጡበት ቦታ አለ ለብቻ ከልል ብሎ ሰብሰብ ብሎ የሚበሉበት የሚጠጡበት ቦታ አለ እና እዛ ቸርች ውስጥ ግን ቅቅል ጥብስ ምናምን መጥተው ይበላሉ ያው እንደ ማንኛውም ሰው እሳቸውን ሊበሉ ይችላሉ ችግር የለውም እኔ ወደ እውነት እመጣላችሁ በዛ ሰዓት ያዝ ያዝ ብሎ ይበላሉ እና ልሳን ብሎ የሚናገረው በፕሮቴስታንት ውስጥ ያለው ልሳን አይደለም እነሱ ፕሮቴስታንት ውስጥ ያለው ልሳን ከነጮች የመጣ ቅብጥጥ ሊሆን ይችላል እነሱ ውስጥ ያለው የሚቀበጣጥሩት ነገር አለ እዚህ ጋር ደግሞ የሰውዬ ደግሞ አንዳንድ የድግምት መጽሐፍቶች ላይ ሻሻሻቀበጠጨጨጨጨጨ ምና ሚላለ አደጋ ዋቴሌ ላቴሌ ላቴሌ ሻሻሻ ሚላለ እሱ ነበር ሚለፈልፈው እና እኔም መልመድ ፈልጋለሁ የልሳን መንፈስ ወይም ደግሞ በልሳን የመለፍለፍ ነገር መንፈሱ እንዲያድርብኝ ይፈልጋሉ ብላ ሞባይል ሪከርድ ታረቅ ነበር ይችልች ስለዚህ እሱ የሚለውን ለማለት ሪከርድ አድርገው ትን ነበረ የሚገርማችሁ ይህን ግን እንደምታደረግ ይሄ ፓስተር አያቅም ይሄን ነገር በምትለማመድበት ሰዓት ግን የባሰ እንግዲህ አሱ ተለይታ ማትወልድ እሷ ነች ብያቸኋለሁ ይሄን ነገር ትለፈልፋለች በእውነትም በትክክል የሸመድዜችውን እንጂ የምትለፈልፈው በህይወቷ ላይ ጠብ ያለ ነገር የለም ለምን ልጅቷ የስለት ልጅ ናት ልክ እናንተ እየወጀዳችሁት ልጃችሁ የማይሆን ቦታ እየሄደ ሲያስቸግራችሁ እየገረፋችሁ እንደምትመልሱት አይነት ነገር እግዚአብሔር ይቺ ልጅ ይጠነቀቅላት ነበረ ማለት ነው የተዋህዶ እምነት ውስጥ ያለው እግዚአብሔር ፈጣሪ አንድ ነው አምላክ ግን ብዙ ነው የኛ አምላክ ፈጣሪያችን ነው ፈጣሪያችን እግዚአብሔር ነው አምላካችን ነው የአህዛቦች ግን አምላካቸውን ፈጣሪያቸው ላይሆን ይችላል ፈጣሪያቸው አምላካቸው ላይሆን ይችላል የፈጠራቸው እግዚአብሔር ነው የሚያመልኩት ግን ሰይጣን ነው ወይም አማልክትን ነው ስለዚህ እኛ እምነት ውስጥ ያለው እግዚአብሔር እኛ እምነት ውስጥ ያለው ክርስቶስ እኛ እምነት ውስጥ ያለው የተዋዶ እምነት ውስጥ ያለው ፈጣሪያችን እኛ የምናመልከው ሌላ እምነት ውስጥ ስንገባ እውነታውን ሊነግረን ሲፈልግ ዝም የሚልበትም ጊዜ አለ በነገሮች ሁሉ ደግሞ የሚያስተምረን ጊዜ አለ ከልብ አዳምጡ ይቺ ልጅ በህይወቷ ውስጥ የምታስተውላቸው ነገሮች አሉ ለምን ልጅ ስለምትፈልግ ሁልጊዜ ፓስተሮችን የምታገኘው ሁልጊዜ ፓስተሮችን የምታናግረው ልጅ ኮምቢያለኝ ነው የምትለው ምክንያት ሆናት በቃ ይሄ ነገር ስለዚህ አሁን እዚህ ጋራ እኔ የማስተምረውን ስትሰማ በየቀኑ የምለቀውን ስታዳምጥ ስት የድግምት መጽሐፍቶች ላይ ያሉትን ቃላቶች ነው የሚቀበጣጥሩት ብዬ ሳውራ ሰምታ በቀጥታ በቃሏ ሸመደደችውና ኦዲዮ ላይ ያለውን ስታየ ቤተክርስቲያን በር ላይ ሄዳችሁ ክታብ ተብሎ የሚሸጠውን ተብሎ ወይም ጠልሰም ወይም የሚሸጠውን በመላጭ ቀዳችሁ ውስጡን እዩት ብዬ ስናገር ስታየው ተመሳሳይ ነው ከሚለፈልፈው ነገር ጋር ሌላ ደግሞ ምንድን ነው በቅርበት ይሄ ፓስተር ብዙ ሴቶችን አማግጧል በቅርበት ታቀዋለች እሷም የደረሰባት ነገር አለ የደረሰባት የመደፈር ምናምን ሳይሆን ጉንተላ ና ይሄ የመቅበጥበጥ ባህር ፓስተሩ ላይ ከጊዜ በኋላ ስትመራመር ስታየው ተመልሽ የመሄድ አለብኝ ብላ እንደገና ሄዳ የእውነት በትክክል ልጅም ወልደው ካንተ ነው ግን ከአንተ ጋር ወሲብ ፈጽሜ ሳይሆን ከአንተ ጋር በመቀራረብ አብርህ በመቀመጥ ካንተ ጋር ቤት መጥቼ በመኖር ስጸል ልኝ አብንተ ቤት በመመመላለስ ነው ይሄን ነገር ላውቅ የምችለው ወይም ፅንሱ ልይዝ የምችለው ከባሌ ጋር እየኖርኩኝ ብቻ ሳይሆን አንተም እየመጣ ነውና ጌታ ይባርከኛ ብላ እግሩ ስር ወደቀች ኦኬ ነ አላት እሺ ብላ እሱ ቤት ሄደች ይህን ግን የምታደረገው የእውነት ህይወቱን ለመመርመር ነው ኦርቶዶክስ እምነት ውስጥ ያለውን አስተምሮ ገና አልጀመረችም የመናፍስትን አሰራር ግን በኦርቶዶክስ እምነት ውስጥ ያለውን የመናፍስት አመለካከት ከገጠመኙም ከመምህር ግርማ ቪሲዲ የቀራት ነገር የለም ሁሉም ነገር ያየችው እና የሆነ መገለጥ ነገር አየች የሆነ የገባት ነገር አለ እናቶች ተሳስተዋል አለች አባቶች ተሳስተዋል ተዋሉ ግን ተሳስታለች ወይ ነው ለምንድኑ በመድረክ ላይ ስለ ተቋርም አይሰበከው ደብተራ ለምንድኑ በቤት ክሳን የማይፈለገው የደብተርና ትምህርት እውነት መድረክ ላይ ይነገራል ወይ ብዬ ገድላት ድርሳናት ምናምን ሳነብ እጀሰብ መጻሩት መጻፍቶቹንም ሳያቸው እጀሰብ ሟርተኛ፣ መድኒተኛ ስርማሽ ቅጠል በጣሽ ምናምን ምናምን በስላሴ ስም የተወገዘ ይሁን አንገቱ ይቁረጠው ይቅጫው ምናምን እና ተወግዟል በኦርቶዶክስ ላይ ስለዚህ ይሄ ሰውዬ በድብቅ ነው የሚሰራው ማለት ነው ፓስተር ደብተራ ይሄ ፓስተር ደብተራ ነው ብዬ ደምድም ያለው ግን ማስረጃ ነበር የምፈልገዋለች አሁን ማስረጃው እንዴት ይምጣ ሄደች ቤቱ ድረስ ገና በሄደች በሶስተኛ ቀኑ ባሏን አስፈቅዳለች ለባሏ ነግረዋለች የ2030 ብር ካርድ ይሞላላትና ፓስተሩ ማታ አቤቱ ከገባበት ጊዜ ጀምሮ እስከሚተኛበት ጊዜ ድረስ ስልኳ ክፍት ነው የሚሆነው በፍጹም የኮሽታ ድምፅ እንዳታሰማ ስልክህ ክፍት ይሁን ስልክህን ክፈትልኝ እደውላለሁ አንተ ጋር ክፈትልኝ ስልክ ክፍት አድርገውና ኬሰው ጥገታለሁ አጠገቡ ሆኜ የሳል ድምፅ አንተ ስታስል በስልክ ውስጥ አንተ ስታስል ከሰማ ወይም ኳኳቴ ድምፅ ከሰማ ምንድነው ክፍት የሆነ ስልክ አለ ይ ምን ድምፅ ነው ሊል ይችላል ድንገት ችግር ከደረሰብኝ እንድትደርስልኝ ስለምፈልግ ነው ምትለው እሷ ይደፍረኝ ከሞከረ ኦኬ ተባብለው በነገራችን ላይ ባሏ ብዙ መጥፎ ተቃዋሚ ሰው አይደለም የምታደርጋቸውን ነገሮች በጥንቃቄ ነው የሚያስብለ ለምን በጣም ያከብራታል ንግግሮቿ እጅግ በጣም መጦቅ ናቸው የምትናገራቸው የምታስተውላቸው ነገሮች ፍሬያማ ናቸው ሚስቱን በጣም ነው የሚያከብራት ምንም እንኳን ፕሮቴስታንት ቢሆንም ልጅ ነገር ነው ግን አስተዋይ ነው ገና በገባች በሶስተኛ ቀኗ የቤት ሰራተኛ የምትለፈልፈውን ነገር ሰምታ አመነች በቃ ፓስተር ማው የሆነ ስም አለው የሆነ የምጠራበት መንገድ ሃይማኖት ቋንቋ አለ የእግዚአብሔር ሰው ነው ምናምን የምትለው ነገር አላትና በቃ ጌታ የገለጠልኝ ነገር አለ የእግዚአብሔር ስሜ የተመሰገን የሆኑ ወደ ቤት ልሄድ በቃ ገብቶኛል ብላ ወደ ቤቷ የተመለሰችው በቂ ማስረጃ ከቤት ያገኘችው የቤት እኔ ላይ በጣም ታዋቂ የሆኑ መምህራን ሰባኪያን በጣም ታዋቂ የሆኑ የዓለምም የሆኑ የዘፋኞችም የሆኑ ምንም ይሆኑ ገበናቸውን የሚያውቁ ሰዎች በቤት ሰራተኝነት ሊሆን ይችላል በዘበኝነት በሌላም የሚያውቁ ሰዎች ታሪክ መተው ይነግሩኛልና እና ዝም ብዬ ኦዲዮ ሪከርድ አድርጌ ያስቀምጣለሁ ታዝቤ ዝምላለሁ ህዝብ ፊት ሌላ በቤታቸው ሌላ የሚሆኑ ሰዎች አሉ ሁላችንም በቤታችን የራሳችን የሆን ስብና ባህሪ ይኖረናል እናንተ እኛን ከምናስተምራቸው ትምህርት አንጻር ክንፊያ በቀለ ሰው አድርጋችሁ ልትስሉን ትችላላችሁ ከተራው ምእመን የምንለይበት ምንም ነገር ሳይኖር እናንተ ግን የሆነ የተለየ ሰው አድጋችሁ የምትስሉ ያ አንድ ነገር ነው ግን ደግሞ የእውነት እንደ ቃሉ ልንኖር እየሞከርን ልክ እኔ በራሴም ራሴ ላይ ፈተና ሆኜ እኔ ደግሞ እንዳላገለግል በቤተሰቤ ላይ እኔ ፈተና የሚሆንብኝ ደግሞ ሊኖር ይችላል ከዛ ባለፈ ግን ራሱ ስብዕናችን የቤተሰባችን ህልውና የሚያናጋና ለቤታችን ፈተና የምንሆንበት ጊዜ ደግሞ ይመጣል ራሳችን ከሌላው አንጻር ሳይሆን ራሳችን እና ሰራተኞቹ ይፈተናሉ በእንደዚህ አይነት ሰዎች እና በስልክ ቁጭሎ የሚያወራውን ነገር ትሰማለች በነገራችን ላይ ሰራተኛ በብሔሯ የሌላ ብሔር ናት ለምሳሌ ትግሬ አማራ ኦሮሞ ብለን እንደምንለው የአንዱ ብሔር አባል ናት ግን አፏ ላይ በፍጹም አያስታውቅባትም በፍጹም አማርኛ ተናጋሪ ናት ግን የሌላ ቋንቋ ተናጋሪ ናት እና በሌላ ቋንቋ ነው የሚያወራው ይሄ ሰው ይሄ ሰው ደግሞ ፓስተሩ ደግሞ በሌላ ቋንቋ የሚያወራው ከኖረበት ካደገበት አገር አንጻር ነው እንጂ እሱም ራሱ ብሄሩ አይደለም ቋንቋውን ቀይሮ የሚያወራው እና የስቃ ሊጮታ ሊያወራል እጅግ በጣም ግ ነው የሚገርመኛለች በቃ ቸርች ቦታ ላይ ውሎ ይመጣል በቴሌቪዥን ላይ በአንዳንድ ነገሮች ያለው የተለያዩ ነገሮች ያለው ምቶ የሚያወራው ነገር ደግሞ ይሄላ ነው ይሄ ሰው ኦርቶዶክስ ነው ይሄ ሰውዬ ደብተራ ነው ማለት ነው የሚያወረ ነገር ን መርጌታ ምናምን እያለ ነው የሚያወረው እንግዲህ ኦርቶዶክስ ውስጥ ነው መርጌታ ሰው ደግሞ እንደ በቃ ምናምን እያለ ነው የሚያውረው እና እንዴት ነው እያለ በቤተክርስቲያን ቋንቋ ነው የሚያውረው ከኛ ጋር ብትመጣ ስንት ጉድ አለ አሁን ትመጡ እንደሆነ ታግዙኝ እንደሆነ አግዙኝ አሁን ገቢያው ደርቷል ገቢያው ጦፏል ይህንን ህዝብ በቃ በተቻለ ኦርቶዶክስ ውስጥ እያለን ስኮ አሪፍ ነበር በእርግጥ አሁን ግን በቃ ህዝቡ በሙሉ እንዳለ እኔ ነው ይሰጣል ይሄ ድሃውን ህዝብ ዛት ታገኘ ሀብታም ሀብታቡ ነው ይመጣውኛ ጋር ዳሃ ህዝ ውስጥ እናንተ ጋ ያለው እሱንም አልቻላችሁበትም ዝብላችሁ ተራ ተራ ሳንቲም ትለቃቀማላችሁ እና እኛ ጋር ና ብረ ነው የሚለው ያኛው ደግሞ ችግር የለውም ለማንኛውም አጠገብ ሰው አለ ምናምን ነው የሚለው በቋንቋቸው ነው በሌላሁለቱም ቋንቋቸው አይደለም የሚያወሩበት ቋንቋ ምናልባት ያኛውን አላቅም እንጂ እና ይህን ሰምታለች ይህን ነገር ከሰራተኛዋ ያገኘችው በምንድን ነው ሰራተኛዋ ስታልጎመጉም በደሞዝ ጭማሪ በምናምን ስታልጎመጉም በነበረችበት ወቅት ነው እዛ ቤት የመጣችው ምን ሆነሽ የምትበሳጭ ይኔ ናት ረብ እንደዚያ አይባልም ፖስተር ጊዜ ሰልችቶኛል መሮኛል ድሮንም እኔ እኔ ኮ በቅ ምትላለች አንቺ ግን ምናቸውነሽ ምናምን ትላታለች ሰራተኛ ለዚህ ሴትየው ይሄኔ ዝም ብዬ ልፈወስ ልድን የመጣሁት የግዚብሔር ሰው የግዚብሔር ሰው መሰ የምትለው አሁን ስለጠፋብ ነው ፓስተር እንዲጸል ልኝ ማታማታ በሚጸልበት ሰዓት እጁን ጭኖብኝ ሆቴል እንዲዳብሰኝ ምንአርፈሽ ትዳርሽ ላይ ተቀመጭ የምታቂው ነገር የለም ሰዓት ታቂ ዘን ብለሽ ናም ትላታለች ምንድን ነው ንገርኝ በቃ እኔ እንድተርፍ እንድድን እንደወልድ ትፈልጋቸው እንደ ሴት ነው መነግርሽ እንደ ሃይማኖተኛ አይደለም እኔ እኔ ተናግሬ ያለው ነው የምትለው ልጅቷ ምንድን ነው እኔ ወደ ቤት ሽጂ ወደ ባል ሽጂ እዚህ ምንም አታርጊም ምንም መዳበስ የሚባል ምንም ምንም ነገር የለም ያለቻት አ እስቲ ንገሪ ግድለሽ በቃ ኔ ኮ አንገትሽ ላይም ክር ያለው ግን ደግሞ መዝሙሩንም ስዘምር ይሰማለ እኔ መዝሙሩን ዘምረው መዝሙሩ ደስ ስለሚል ነው እሳቸው ግን እጅግ በጣም የተለዩ ናቸው እናንተ እዛ ቸርች ውስጥ ያላችሁ ሰዎችና እሳቸውን እዚህ ሳየው ይለያያል ምንድን ነው እሱ ንገሪኝ አሁን እሳቸው ግን እውነት ፓስተር ናቸው ወይስ የኦርቶዶክስ ደብተራ ናቸው የሚያደረጉት ነገር ግን ጤነኛ ነ የዋህዳት ልጅ ምታል ምንድኛ የሹ ትለጠለች ሁን እውነቱ በጠገል ጠረት ፋለች ይዘዋል ረሳቸው ደብተራ ሳይሆን ያቀርብ ዚህ መጥተው ምናምን የሚቀበጣጥሩት ነገር አለ ቃላት ይደጋግማሉ እንደገና ደግሞ በዛ ደግሞ የሆነ ሌላም የኦርቶዶክስ ውስጥ ያለ የሚመስል መጽሐፍ የሚያነባሉ ምጥቼ ራሳይሽ ብላ ከተቀመጠበት ጎርጉር አምጥታ ይሄ ነው እንዲህ ይሄ ኮ ደብተርና ይሄ ጥንቆላ መጽሐፍ ነው ትላታለች እንግዲህ ልጅቷ

ሄናትና ልሰሊ ከመጣሽ ምን ችግር አለሆ በደንብ ነግርሻለሁ ብላ ፈርቼ ሽኮኑን ይዘመድ እንዳትሆኝ ወይ ሄደሽ የምትናገር ቢመስሉ ነው እንጂ እንዴ እሳቸውማ በጓሮ በኩል የሚሰሩታለ ላሳይሽ ብላ በጓሮ በኩል ስትሄድ ከባድ ነው ብቻ ሰውን የሚያጠምዱበት መንገድ አለ እና ብዙዎቻችን ይሄን አናውቅም እዛ ከቤቱ ጓሮ ግርግዳ ላይ የተለጠፈ አሸንዳ ታውቃላችሁ የዝናብ አሸንዳ አሸንዳ ማለት ውሃ የሚወርድበት አሸንዳ የሚያቀተው ማወቅ የሚያቀተው ሰው የለምና አሸንዳው ጥግ ላይ የተለጠፈ አንድ ሌላ ቆርቆሮ ትን ያለ በጎማ ሰፊ ጎማ አለ የውሃ ጎማ ይመስላል ግን ሰፊ ነው እዛ ጎማ ውስጥ በቀጭኑ እባብ ተቀምጦ ተለጥፏል እና ያ እባብ መጥቶ ይገባል እዛ ትቦ ላይ ከላይም ከታችም ተደፍኗል እና አንድ ቀን ጊቢ እያጸዳው ያለ ከዛ ጎማ ውስጥ ሲወጣ ይቼ ቅጥቅጥ ርግ ገደልኩት አለች እና ሲጋሽዬ ሲጋሽዬ ነው የምትለው ሲመጡ ባብኮ ከጀርባ ይቼ ምን አረግሹ ገደልኩት እንዴናትና ለምን እንደዚህ አረግሹ ብሎ ከዛን ቀን ጀምሮ በጣም ትጠለኝ እን ምንድነው ለምን እባብን ስናገኘው ነብርን የነብርን ጭራ አይዙ ከያዙ አይለቁ የሚባል ተረታታቅም አልኩታለች ፊት ለፊት ያጠገቢ ካለ ገዛው ቀጥቅጫ ነው እንጂ እስከ ምደቡል ድረስ እግሬ ላይ ቢጠመጥ ቢነድፈኝ ሳለች በትክክል ደግሞ በጣም ከባድ እባብ ነበረ ከዛ በጣም ደነገጠ ምናምን አልች ና ግን ይህን ያክል የሚያስ አይኔ እንደ አይነድፍሽ ብዬ ነው ምናም ብሎ ምክንያት ፈጥሮ በቃ እንቺ እናቴ ጋ ሄደሽ ትሰሪ ያለሽ ሌላ ሰራተኛ ያመጣሉ ለምን አይ በቃ እንቺ ነገ ሰበብ ታመጭብኛለሽ ደግሞ ይሄ እባብ ግን ከየት መጣ መሀል ከተማ ውስጥ እባብ እኮ ሙቀት ያለበት ድንጋይ ስር ምናምን ነው የሚቀመጠው እንጂ እንደዚህ ቀዝቃዛ ቦታ ላይ አይቀመጥም ምናምን ትላለች ልጅቷ ስለምታቅ ነው ይህን ይህንን ትነግራታለች ከዛ እናቱ ጋር ሄድኩኝ እናቱ ደግሞ ጭራሽ እጅግ በጣም የከበዱ አውሬ ነገር ናቸው ተመልሽ ነገር መጣሁ ናይ ብሎኝ መጣሁኝ እና ሀሳብ ሚስጥሩን ይዤበት እንዳልወጣ ነው እሱ ቤት እንድቀመጥ የሚፈልገዋለች ሚስት የለውም ምንም የለውም ግን ይሄ ጉንተላ የሚባል ነገር እኔ አልሞከረብኝም ግን ይቀልዳል ያወራል አንቺ ኮ ምናም ይላል እና ያን ያክል መልክም ስለሌላት የሚመስለኛ እግ ይሄ መልክ የለኝ ብላል የምታስበው እሷ ሰራተኛም እንደገም ደግሞ ልጅቷም ስትነግረኝ ይህን ያክል እሱ እንደዚህ ላርግሽ ብሎ የሚያስባት ልጃለች ብዙ ሴቶች ይመጣሉ ስለዚህ እኔን ይመለከተኛል ብ ላስብም ነው የምትለው ሰራተኛም እና ይቀልዳል ይጮታል እንጂ አይነካኝም ግን የምንበላው አብረን ነው አንድ ገበታ ላይ የምንበላው እሱ ቆርሶ የሰጠኝን ንበላለው እሱ ካልመጣ ምግብ አልበላም ነው እንደ ቤት እንደ ማንኛውም ሰው ቤት እንደተቀጠረ ሰራተኛነ ነው ይ የምታደረገው ማለት ነው ይህ መረጃ የዛ ምታ ወደ ልጅ ብዙ ነገሮችን አስተውላለች አሁን እርግጠኛ ሆነች አሁን ቸርች ላይ ነው ደግሞ መሄድ የፈለገችው እንዴት እንደሚያደረግ ከሰማች በፊት እንደ ፓስተር እንደ እግዚአብሔር ሰው እንደ ማኖፍ እንደ ፕሮፌት ምናምን ነው የምታስበው እንደ መንፈሳዊ አባት ምናምን ምታስ አሁን ግን በተለምድ ቋንቋ በአይነ ቁራኛ በመንፈሳዊ ቋንቋ ስ ደግሞ በተጠንቀቅ በጥንቃቄ ነው የምታስበው ሲናገር ንግግሮቹ መካከል ላይ የሚናገራቸው ነገሮች አንድ መጽሐፍ ቅዱስ አይደለም ሁለተኛ ነገር ደግሞ አሁን አሉ ከሚባሉት የፕሮቴስታንት ነቢያት ፓስተሮች የተለየ ነገር አይናገርም አንድ አይነት ናቸው ግን ከንግግሩ አልፎ የሚያደርገው ግን እጅ ከመጫን ጋር አልፎ ግንባርን የሚስምበት በጆሮ መቶ የሚያሾኮሾክበት የሆን ነገር መቶ የሚጮህበት ከኋላ ሙዚቃ በሚጮህበት ሰዓት ወይም ደግሞ ዳንኪራ በሚረገጥበት ሰዓት የሚያደርገውን የሚያስቀጣው ነገር ይህ ሁሉ ነገር ልጅቷን ጥያቄ ውስጥ ከቷታል ከዛ ባለፈ ደግሞ ከመድረክ ከጨረሰ በኋላ ወዲያውኑ ሄዶ የሚያናገሩትን ሴቶች ነው እያናገረ የሚሄደው ከወንድ ጋር ከመድረክ ወርዶ አያውቅም ከመድረክ ወረደ በኋላ ሴቶች ናቸው የዘወት የሚሄዱት በመኪና የሚሰሩት በምን የሚሰሩት ችግር የለውም ሁላችንም ቁጥራቸው ከመዛቶች የተነሳ እኔም ጋር ተመልካች ብዙ ሴቶች ሊኖር ይችላሉ ይሄ አይ የሚያሳማ ሆኖ አይደለም ለልጅቷ ግን ያልተዋጠላት ነገር አለ ይሄ ሰው ከቤት ውጭ ሌላ ቦታ ያለው ላይፍ ምን አይነት ነው ብላ ቼክ ማድረግ ጀመረች ስትል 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 ህይወቱን አጥርት አመታ ለህዞቹ አሰት ነግር አልገባቸው ምንም አልተረዱም ምንድነው የምታወሪው ያምሻል እንዴ ግዴላችሁም ይሄ ሰው ደብተራ ነው ግዴላችሁም ይሄ ሰው በጣም የተለየ ሰው ነው አባታችንም የታመመው በደብተራው ምክንያት ነው በፓስተሩ ምክንያት ነው ፓስተሩ ሳመመው መልሶ ደግሞ ራሱ ፈወሰው ምክንያቱም እሱ ከመጣ በኋላ እንዲህ ሆኖ ብላ ለአባቷ ሁሉ በአፋቸው ነገረቻቸው አንቺ ያምሻል እንዴ ስንት አመት ታሪክ ነው የምታወሪው አባያ ስተውል ግድ የለህም አባያ አስተውል ግድ የለህም ትላለች ች ልጅ ቢቸግራት ምን ማድረግ ጀመረች ኦርቶዶክስ ውስጥ ያለውን እምነቱን ጸበሉን ቅባ ሁሉ ነገር ፓርቲስፔት ወይም መሳተፍ ጀመረች ለምን እዛ ጋም ያለውን ልቧ ተከፍላል እዚ ጋር ጭልጥ ብላ አልገባችም ስለዚህ ለመግባት ግዴታ መንደርደር አለባቸው ለማሸነፍ ሩጫ ለማሸነፍ መንደርደር ያስፈልጋል ፊሽካ መነፋት አለበት እና ች ልጅ ስለ መናፍስት በማወቅ በኦርቶዶክስ ውስጥ ያለው የእውቀትን ሆነ የእምነት ፊሽካ ተለፍቶላታል ስለ መናፍስት በማወቅ በኩል እና ወደ ቤታቸው የዚች ልጅ ሀሳብ ገባ ድሮንም በጎ ሀሳብ አላት ተብላ በክርክር ሰዓት ታሸንፋለች ተብላ ምትታሰቡ ስ ነበረች አሁንም ይሄ ነገር ሆነና ጸበል ስትመላለስ ከባሏ ጋር አልተኛችም አስተውሉ አልተኛችም ስላችሁ ለመውለድ ብላ አልተኛችም ቆይታለች አመት ምናምን ሆኗታል ግን ጸነሰች እንዴት ነው ይሄ ነገር የሆነው ብላ ዶክተር ጋር ስትሄድ ዶክተሩ ምን ይላታል ፋልፒን ላይ የወንድ ዘር መጥቶ እንዳያልፍ ከልክሎት ነበር ልክ ሉፕ ሲወጣ እንደሚጸንሱ ሴቶች ማለት ነው እና ተቀምጦ የነበረው ዘር ነው ሰው የሆነው እና አንዳንድ ጊዜ እንደዚያ ነገር ይፈጠራል ብሎ የነገራት ብዙ ጊዜ በስነስቱ ከወንድ የሚወጣው ዘር በፍጥነት ሄዶ ነው እንቁላል ሲመታ ሰው ገብቶ ሰው የሚሆነው ይህ ግን አንዳንድ ጊዜ ደግሞ እግዚአብሔር እንዲህ ያደርጋል ይህ ተፈጥሮ ከስንታ እንደሚመጣ ነገር ብሎ ዶክተሩ ከአይምሮ በላይ የሆነበትን ይናገራል ግን እግዚአብሔር ነበር ልጅ የሰጣት ለምን ሲባል ተይዞ የነበረው ነገር ተለቀቀ ለምሳሌ ቧንቧ ነዩት ቧንቧ ተዘግቷል ልክ ስትፈልጉ መታችሁ ስትከፍቱት ውሃው ከውሃ ልማት አለ የሚመጣው ጋር ያለው ነው ሲመጣ የነበረው ውሃ እዚ ጋር ነው የተዘጋው ስትከፍቱት ውሃው ያልፋል ስዘጉት ደግሞ ውሃው ቀጥ ይላል እንጂ አይመለስም እዛው ነው የሚቀረው የወንድም ዘር እንደዛ ነው ሄዶ ሄዶ እንቁላሉ አካባቢ ሲደርስ ይቀራል መንፈስ እንደ ሉፕ ወይም ደግሞ እንደ አንዳንድ የተዘጉ ደምስሮች የወንድ ዘር እንዳያልፍ መንገድ ላይ ያቋርጠዋል ማለት ነው ያ መንፈስ የተነሳው ስለዚህ ይሄ መንፈስ ሲነሳ የተዘጋው ይከፈታል ማለት ነው ለዚህ ነው የአባታችን ያቡነ ኪሮስ የአቡነ ሀብተ ማርያም የአንዳንድ አባቶቻችን ከመውለድ ጋር በተገናኘ የቅዱስ ሩፋኤል ገድል ስታዝሉ በተለይ ጣፎ ያለውበት አካባቢ ጣፎ አባኪሮስ መጥተው በአባኪሮስ ቀን በስምንት ማለት ወር በገባ በስምንት ቀን መጥቶ ብዙ ሰዎች ገድል ያዝላሉ እና ይወልዳሉ መካኖች ይወልዳሉ ለምደው ሲባል ሾተል የሚባለው መንፈስ ማህፀል ላይ መጥተው ልክ እንዳልኳችሁ እዛ ቦታ ላይ ፋሎፒያንቲዩ በአማርኛ የወንድ ዘር የሚያልፍበት እና ሴት ዘር ዋኑ ትቦ ማለት ነው እዛ ቦታ ላይ ቲዩቡ ላይ መጥቶ የተቀመጠው መንፈስ እንትኑን ዛሩ ማለት ነው ልክ ገሉ የአባታችን ገድል ሲታዘን ደንግጦ ይሄዳል ማለት ነው ለዚህ ነው ቃል ኪዳን ስላላቸው ሾተል መንፈስን የሚመታው በሌላ ደግሞ በተአምር አንዳንድ ጊዜ በስጋን በሽታ ራሱ መውለድ የማይቻልበት ሁኔታ ይመጣል እንቁላሉ በቂ የሆነ አቅርቦት እንቁላል አቅርቦት በቂ የሆነ አቅርቦት ሳይኖር ምናምን ተብሎ በ ህክምና እንደሚተነተነው እንደሚተነተ አይነቱም ችግር ሲፈጠር መንፈስ ባይሆንም እንኳን እግዚአብሔር ታምራይ በሆነ መንገድ የጻድቁን ቃል ኪዳን ተገን በማድረግ መላእክቶች መጥተው ገሉን ያዘለች ልጅ ልብ ተመልክተው ያው ገድሉ ስለታዘለ ብቻ አይደለም ልቧ ንጹህ ነው ወይ ከወለደች በኋላ ልጇን ምን ትንከባከበዋለች ይህንን ልጅ ለማግኘት ምን ያህል አምናለች በሚለው መስመር ውስጥ ነው ልጅ የሚሰጠው ዝም ብሎ ልጅ ስጠኝ ስለተባለ ሄዶ ስለታዘለ አይሰጥም እጅግ በጣም ብዙ ሰዎች ምስክርነት ይሰጣሉ ደግሞም አዝለውም ደግሞ ያልወልዱ አሉ ወልደው ወልደው ከ12 ዓመት ዓመት በኋላ ደግሞ ማህፀናቸው ልጅ አልቋጥርም ብሎ ሲቸገሩ መጥተው ሲያዝሉ ደግሞ የወልደዋሉ ምንድነው ሲባል መንፈሱ ደንግጦ ስለሚሄድ ነው መቶ ያዝ ልጅ ከልክላት ማፀኗን ዝጋት ተብሎ ሚላክ መተት ይኖራል ያ መንፈስ ነው የሚመታው ስለዚህ በእንደዚህ አይነት ሁኔታ ይችልጅ ስናስተምር ሰምታ ሄዳ ባኪሮስ ገድል ስታዝ ወለደች ፀንሰች ወለደች የሚገርማችሁ እና ፀንሰች ወለደች ብዬ በጭሩ ሳጠርኩት እንጂ ስትፀንስ ባልየው ገረመው ይሁላ ባኪሮስን ገድል ዘልተ ሳዝለው እስ ብዬ ሳዝለው አመንኩኝ የሚገርማችሁ ነገር ታሪካቸውን ሳነበው በጣም ይገርማል ያለችው ልጅቷ ራሱ ከዛ ደግሞ እንደገና ፀንሳም ው ዘጠኝ ወር ስትገፋ ምስትል ቤተሰብ ትንግር ትሆነበት የምታወረው ነገር እውነት እየሆነ መጣ እግዚአብሔር ያ ከተፀነሰበት ጀምሮ ዘጠኝ ወር ሆናት እስከምትወልድበት ጊዜ ድረስ የማሰቢያ የማነቃቂያ የማስተዋያ ጊዜ እየሰጣቸው ነው የሚገርም ነው በጣም ልጅቷ የምታወረው ነገር እውነት ሊሆነው እስቲ ትውለድና ጊዜ ይጨነግፋት ስትወልድ ነው የምናምነው ብለው እሷ ስትወልድ ተአምርን አይተው የሄዱ አባት ተአምርን አይተው ተመለሱ አያቸው እግዚአብሔር ሲያስተምር በምን እንደሆነ ትምህርትን አይቶ ከርቶ የሄደ ሰው በትምህርት ይመለሳል ገንዘብን ፈልጎ የሄደ ሰው በገንዘብ ይመለሳል በገንዘብ ስላችሁ ፕሮቴስታንቶች ገንዘብ ስለሚሰጡ አይቶ የሄደ ሰው ገንዘብ እንደማያዋጣ አስቦ ይመለሳል ማለት ነው ዞር ዞር እዚህ ገንዘብ ይሰጠዋል ሳይሆን ያ ገንዘብ እንደማያዋጣ አስቦ ይመለስና በአስራት በኩራት በንጽህና ኦርቶዶክስ ላይ መጥቶ ይሰራል በታምራት የሄደ በታምራት ይመለሳል በኑፋቅ ሄደ በእምነት ይመለሳል ስለዚህ እኛ አባት እንደው የምታወሪው ነገር ትክክል መሆኑን ማቀው ስትወልጅ ነው አሏት ወይ ክርስትና እስከምታስነሳ ድረስ አጠገቧን ያሉት እኛ አባት እናትየዋ ግን እንደው አንዳንድ ጊዜ እኛ ገርመው ምንገርሞ ኋለኞቹ ፊተኞች ፊተኞች ኋለኞች ይሆናሉ እሳቸው አልክድም ብለው ሲከራክሩ የነበሩ ሴትዮ መጨረሻ ላይ ነው እሳቸው ደግሞ ያመኑት መጨረሻ ላይ እንደው ምንድን ነው እናንተ ደግሞ አንዱን አትይዙም ሁሉም ያለው አንድ ነው እያሉ አሳያቸው እህቶች ሁሉ ከተመለሱ በኋላ ሴትዮ የተመለሱት የዚች ልጅ መውለድ ለቤቱ እጅግ በጣም ትልቅ ድህነት ነው ይሄ ልጅ ወንድ ልጅ ነው የተወለደው ስሙ ሳሙኤልን የተባለው እግዚአብሔር ጸሎቴን ሰማኝ ነው ልጅ የሌላት ያቺ የሳሙኤል እናት እግዚአብሔር እንባይን ተመልክቷል ጸሎቴን ሰምቷል ጩኸቴን ተመልክቷል አድምጧልና ብላ መገፋቴን አይተዋልና ብላ ያወጣችው ስም ነው ሌሎች ብዙ ትርጉሞች ይኖሩታል ግን ደግሞ ሳሙኤል ከተወለደ ቀን ጀምሮ አሁንም አዳምጦ በደም ሳሙኤል ከተወለደበት ጊዜ ጀምሮ አባትየው ወደ ኦርቶዶክስ እምነት ከመጡ በኋላ ልጅ እንዲ ኮ የሚገርም ነው ይሄ ገጠመኝ የመምር ግርማ ምናም የምት ነገር እየገረመኝ ነው እንዴት እስከዛሬ ይህን አናቀማሉ አባዬ ይሄ በጣም የተታለልንበት ነገር ነው አስተውላል ፓስተሩ እኮ ብሎ ከዛ ጠሩት ፓስተሩን እንዴት እንደዚህ ታደረጋላችሁ በጌታ ስም ምናምን ይላቸዋል በነገራችን ላይ የትኛው ፓስተር እንደሆነ በቪዲዮ ነው ማወጣው አውጠዋለሁ ብዬ የመላችሁ ነገር ብዙ ጊዜ ማላውጣው ለመመሰላችሁ ለራሴም ደህንነት ያ ሰው ድንገት ነገር ከተመለሰ ስሙን ላለ ላለማጥፋት በጣም ብዙ ሰዎች በትክክል ተጠምቀውልኝ ስጋ ደው የሚቀበሉት መልካቸውን ስለማላወጣ ነው ለምን አንደኛም የኢትዮጵያ ህዝብ በአሁኑ ሰዓት መልክን ሳውጣ አሁን ቅርብ ጊዜ እንኳን እህታችን ሌን የሚኳ መልኳን ካወጣው በኋላ ጥሩ ያልሆኑ ነገሮች ነው የገጠምን ቤታችን ተፈታት ነዋታል ብዙ ሰዎች እና ከዛ አንጻር ፓስተሮቹን ለጊዜው ተወዋለሁ አሁን ሙሉ ቤተሰብ ደግሞ የተመለሰው በማን ነው እንደገና አባትየው አልነበር የሚከዱት አባትየው ሲመለሱ ተከትላ የመጣችሁ ደግሞ ማናት አባትየውን ወደዛ የወሰደቻቸው ልጅ ልጅ እንደዚህ አለ እን ለካ የቄስ ልጅ ነኝ የካህል ልጅ ነኝ የሚለው ለካ የደብተራ ልጅ ሆኑ ነው ብላ ተጠራጠረች ደሞችኛ መለሳ እውነት ነው በትክክል ተአምራት ነው አባታችን ሲታመም ሲድን ሽንቱን የሚያሸነ የነበረ ለነገሩ ሳስበው አለች አልጋላ ሽንቱ መሽናት በተቀመጠበት ሰገራውን አለመቆጣጠር ምላሱ መያያዙ የመጣው የቅርብ ጊዜ ነው የአንድ ወር ያልሞላው በሽታ ነበረ እንዴት ይህ ማስተዋል አቃቴን ብላ በኋላ ነው የገባት የቆየ ነገር አይደለም አባት የታመመው በጭ ጊዜ ውስጥ ነው የተፈወሰውም ተፈወሰ ያለውም ደግሞ ጊዜ ውስጥ ነው ይህ የደብተራው ስራ ነው ብለው ሲመራመሩ ምን ሲሉ ምን ሲሉ በትክክል እዛ ቸርች ቦታ ላይ አንድ ሁለት ሲሉ በዛ በዚ በሲሉ ትክክለኛ ደብተራ ሆኖ ተገኘ ሰውየው ደብተራ በቃ በስነ ስማቸው ምርጌታ ተብሎ የሚጠሩ ግን የካቶሊክ ቸርች ሄደው የሚቀድሱ ተሀድሶ ቸርች ሄደው ገንዘብ የሚቀበሉ ገብቷቸዋል ጥምጣም ሳያደረጉ የት ይሄዳሉ ተሀድሶዎች ጋር ጥምጣም አድርገው ካቶሊኮች ጋር ጥምጣም አድርገው እኛ ጋር ይመጣሉ ግን ደብተራዎች ናቸው ስር ማሽቀጠል በጣሾች ናቸው እጅግ በጣም የሚያሳዝን የሆነ ነገር የሚሰሩት እነዚህ ናቸው በጣም ይከብዳል ቤተሰቦች እና ኦርቶዶክስ የተጎዳቸው በእንደዚህ አይነት ሰዎች ነው ሴረኞች የሚባሉት ምናልባት ሴራ ሲረው የሆነ መንግስት ለመገልበጥ ለማጥፋት ይሆቻል እነዚህ ምንድ የምትሏቸው የሚባሉት ቤተሰቦች ምን እንበላቸው ይከብዳል ያም ሆነ ይህ ሙሉ ቤተሰብ ከተመለሰ በኋላ ሄደው በአፉ ነገሩት አንተ ጭራሽ ቤት ሲመጣ በፊት ነግረውታል እኛ አንፈልግም ዛቸርች መምጣት አንፈልግም ብለው ፊት ለፊት መናገር ያልፈልጉት የሆነ የሚጠብቁት ነገር ነበር እዛ ውስጥ የሚመለስ አንድ የሆነ ጥያቄ ሊኖር ይገባል ብሎ ያሰቡት ነገር ነበርና አልጨረሱም ነበረ በኋላ ላይ ግን ሳይጨርሱት ምን መልስ ስላላገኙ በገባቸው መጠን አንተ የደብተራ ልጅ ነበርክ አንተ ፓስተር አይደለህም አንተ ፈዋሽም የጌታ መምነት ተከታይም አይደለህም እኛ አሁን ወደ ኦርቶዶክስ ተመልሰናል የምትሰራውን ስራ በሙሉ አውቀናል ልጄን አንተ ቤት ልኪያት ወይም ደግሞ ራሷ መታ ነገር በሙሉ በዛ ቋንቋ የምትለፈልፈው ነገር ሙሉ ሰምተናል ብለው በየዋህነት ተናገሩ ልጅቷን አስጠቆሯት ሳያቁ ሳይረዱ ማለት ነው ተናደው ነው ይሄ የምተናገሩት እና ልጅቷ እንዲያውም ስልኳን ስለምታቃት ደውላ ወቀሰቻት ለምን እንደዚህ ታደርግ ያለሽ እኔ በድብቅ ነው የነገርኩሽ አሁን ኮሱ መቶ መታኝ ከቤት አባረረኝ እና አሁን ሌላ ሰው ቤት ያለሁት ብላ በዛው ሳምንት ውስጥ ደውላ ስልኳን በመከራ ጌንታ ኖራ ሲሆ ቸርች ድረስ መታ ገሊት ገሊት ምትባል ልጅ ባክን ስልኳን ስጥ ብላ መታ ነው እያለቀሰች እና በጣም ከሚገባው በላይ ተናዷል ሰውየው እንዴት ተነቃብኝ ብሎና የመተት ማአት ይልክባቸው ጀመረ አሁን ትክክለኛ ባህሪ ተገለጠ ሲያዩት ለሊት መቶ ቤቱን ሲያቃጥል ያዩታል አንደኛዋ ቤቱን ሲያቃጥል ያዩት ትላለች አንደኛዋ ተገናኘኝ ትላለች አንደኛዋ ልጅ ሆዴን መጥቶ ውለጁ ይሄ ንግር ተወልዶ መሞት አለበት ልክ ሲወለድ አንቀዋለሁ ምናም እያለ ሆዷን ይደበድባል ረ ልጅቷ ወልዳ ክርስቲና ተነስቷል ግን በእርግዝናው ጊዜ ነው የሚመስላት በህልሟ ሆዷን ይደበድባል መሞት አለበት ይሄ ልጅ ያዋረደኝ ሳሙኤል ያዋረደኝ እያሉ በህልም መጥቶ በጣም ትሄዳል ለምን ኦርቶዶክስ ጋር መታ ወልዳለች የአባ ኪሮስ ወልዳለች አባታችን አባኪሮስ ኪሮስ ማን ብዙ ታሪክ አላቸው ግን እኛ አባት ቃል ኪዳን ተገብቶላቸዋል የምን ቃል ኪዳን ገድልህን ያዘለ ወይም ስምህን የጠራ ልጅ ይወልዳል ተብለዋል ለምን እግዚአብሔር ክርስቶስ ከእሳቸው ጋር ቃል የገባው በምን ምክንያት ነው የእሳቸውን ስም ጠርቶ ገድላቸውን መልካ መልካቸውን ጸልዮ አቤቱ የአባ አምላክ እባክህን ልጅ ስጠኝ ብሎ ሰው ጸሎቱን የሚሰማበት መንገድ ደግሞ መላእክሰ ናቸው አባ ኪሮስ አንድ ጊዜ ገነት ገብተዋል ግን መላእክቶች በእነሱ ስም ይሰራሉ እዚህ ሚካኤልም ገብርኤልም ሩፋኤልም ሌሎችም ብዙ መላእክቶች አሉ እልፍ እልፍ መላእክቶች እኔ ጋር ለምሳሌ ብታመም ስለ አቡነ ሃይማኖት ብለህ ማረኝ ክርስቶስን እኔ ጋር ያለው ጠባቂ መላክ ክርስቶስን የለመንኩበትን ራዳር ያቀዋል መጠኑን ያቀዋል ኢኮሲስተሙን ያቀዋል ወይም ደግሞ በትክክል ሄዶ መጥቷል ወይ እግዚአብሔር ጋር ሊደርስ የሚችለውን መንፈሳዊ ቋንቋውን እንባውን ወይም ጸሎቱን ያውቀዋል ስለዚህ እዚ ሆኖ ሬቱን ይለከዋል የጸሎቱን ሬት መንፈሳዊ ሬት አለ መላይቶቹ እዚህ ሆኖ ይመዝኑታል ይሄ ነገር መልስ ሊኖረው ይገባል ብሎ ስለ ጻድቁ ብሎ በክርስቶስ ስም የተጸለየውን የተለመነውን ስለ ጻድቁ ብሎ ይሳጣል ለምን መጽሐፍ ቅዱስ ነው የሚያዘው በጻድቅ ስም በደቀ መዝሙር ስም በነቢይ ስም ለምስኪን ለድሃ የሚሰጥ በቀዝቃዛ ውሃ የሚሰጥ የጻድቁን ዋጋ ያገኛል ለሚለው ይህንን የፈቀደው ክርስቶስ ነው ስለዚህ ስትለምኑ ጌታ ሆይ ስለ ጻድቁ ስለ ገሌ ብለህ ማረ ስትሉት አሁን የጻድቁን ዋጋ ያገኛል ያለው ክርስቶስ ነው የተለመነው ስለዚህ የምናገኘው ዋጋ የማን ዋጋ ነው መቼም የአምላክን ዋጋ አይደለም የጻድቁን ዋጋ ነው አምላክ ማምን ራሱ ፍርዱን ይሰጥ ዘንድ እሱ እጅ ላይ ያለው አስቡት የጻድቁን ዋጋ ነው የምናገኘው ይህ ቃል ነው ቤተሰቦቼ መጽሐፍ ቅዱሳዊ ትምህርት ነው ቤተ ክርስቲያን እኮ ምንም አላጠፋችም እና እነዚህ መላእክቶች የዛን ጻድቅ ወይም የዛችን ጻድቅ ወይም የዛን ሰማዕት የዛን ሐዋርያ ስም ወክለው እዚህ ስራ ይሰራሉ ማለት ነው ይህንን ነገር በትምህርት ውስጥ በኮርስ ውስጥ ሳስተምር ሰምታ በትክክል ለእናቷ አስተምራ አስረድታ የመለሰቻት ደግሞ ይቺ አራስ ማን ነች የሳሙኤል ናት ነች በህልም መጥቶ ሲበጠብጣቸው መጨረሻ ሌና ሲዋ በስማ ወል ቅዱስ ብለው ተነሱ ሲገናኛቸው አይቶ በህልማቸው ኖ ደግጦ በስማ ዛሬ ደግሞ ፓስተር መጥቶ ሲገናኘኝ ያደረ ደግሞ እንዴት ነው በጣም ይገርማል ረበስማ ይላሉ ሴትየዋ እና እማያንችም ላይ ደረሰ ስናወራ የነበረው አውቃችሁ ነው ይሉ ነበር ሴትየዋ እና ምንድነው ይሄ ነገር ታዲያ እውነት ነው አሉ እውነት በትክክል መንፈስ ይልክባቸው ነበር እና አይነጥላ ሆኖባቸው ነበር ፓስተሩ ግርዶሽ ሆኖባቸው ነበረ ፓስተሩ ደብተራ ነበረ አሁን አንዳንዶቹ ፓስተሮች ማየት መንፈስ አለባቸው አት የተጨለ ይመለክበት የነበረበት ቤት ውስጥ ጠቋር ይመለክበት የነበረበት ቤት ውስጥ አዳልሞቴ ቡና ይፈላበት ፈረቀሳ ሬቻ ምናምን ይኬድበት የነበር ጫት ይቃምበት የነበረበት ቤት ውስጥ ያደጉ ፓስተሮች ጌታን ያመለኩ መስሏቸው እጅግ በጣም ጥልቅ በሆነ የመጽሐፍ ቅዱስ ትምህርት ውስጥ የተማሩ እየመሰላቸው ጥልቅ የሆነ ክደት ውስጥ ነው የሚገቡት ለምን መንፈሱ ዳይቨርት ወይም ደግሞ ሲገለብጣቸው ወደዛ ነገር ኮንቨርት ሲገለበጡ በስሙ ነው የሚገለብጣቸው ለምን በስም ይመጣሉ ስለሚል ወደሚመቸው ነው ወደ ኦርቶዶክስ አይመጣም ለምን ኦርቶዶክስ ውስጥ ክራር ማሲንቆ ዋሽንት ነው ያለው ኦኬስትራ የለም ዳንኪራ የለም ኦርቶዶክስ ውስጥ ሮብም አርብም ጽጌ ጾምም ገና ጾምም ሁልጊዜ ይጾማል ሰባት ጾማት አሉ የፈቃድ ጾም ሁለት ጾም አለ የጳጉሜ ጾምና የጽጌ ጾም እነዚህ በሙሉ ይጾማሉ ሁልጊዜ ረሃብ ነው እንዲ አይፈለግም መንፈሱ አይመቸውም እዛ ስትሄዱ ግን ብላ ነው ሮብና አርብ ደስ ያለ ወተጠላ ግን አጠጣ ብሎ የሚመክር ፓስተር የመጣው ለምን ይመስላቸዋል ቤተሰቦች ይሄ ነገር ዝም ብሎ ይመስላቸዋል ለስጋ የሚመች በጣም ብዙ ነገር አለ ፕሮቴስታንት እምነት ውስጥ ብሉ ጠጡ ችግር የለውም ጌታን ግን አምልኩት ነው ሱሬ ልበሽ ችግር የለውም ነው ቤተሰቦች ግድ የላችሁም ዝም ብላችሁ የኦርቶዶክስ እምነት ዋት ጠባቧ መንገድ እሷ ነች ሰፊው መንገድ የሌላው እምነት መንገድ ነው ሰፊው መንገድ የኃጢአት የዳንኪራው የጭፈራው መንገድ ነው በተዋዶ እምነት ውስጥ ያለው አስተሳሰብ ወደ መዳን የሚወስድ ግን እንደምንም ብለን በአንድ የሆነንትን ላይ እንደዚህ ያሉ የምንሻገርበት ነው በጣም ቀጭን የሆነ መንገድ አስቡት ቀጭን የሆነ መንገድ በጣም ነው የሚያስጨንቀው ግን ንጉስ ዳዊትም ሆነ ንጉስ ሰለሞን ምናለ ለእኔ ለመዳኔ ስትል አስጨነቀኝ ይል እንዲድን አስጨነከኝ ለጥቅሜ ስትል አስጨነቀኝ ይላል በጣም የሚገርም ነው እና እግዚአብሔር ለጥቅማችን ነው የሚያስጨንቀን በጣም የሚማርክ ቃል ነው ቤተሰቦች እና እናትየዋ ሲገናኛቸው አይተው ለብቻቸው ነው ቸርች ሄደው ምንድን ነው አት ሰው ይሄ በሙሉ ፓስተር ለሊት መተው ተገናኘን ይላሉ እኔንም ዛሬ ደግሞ መተ ተገናኘኝ እውነት የሚያወሩት ነገር እውነት ነው ፓስተር ባክህን እውነቱን ነገር አንተ ደብተራለ ምናምን ሲሉት ጊዜ በጣም ተናደደ በቃ ውጡልኝ ከዚህ ምናም ምናም ብሎ አመናጨቃቸው ያንን ውጡልኝ ብሎ ያመናጨቅበትን መንገድ ደግሞ ለሊት በህል ማዩት ከፓስተሮች ጋር ከሌላ ቸርች ፓስተሮች ጋር ቁጭሮ እያወራ ነበር ያገኙት ስለዚህ አንተ እንደዚህ ከሆንክ እነሱም እንደዛ ናቸው ማለት ነው አሉት በጣም የሚገርማቸው ታዋቂዎች ፓስተሮች ሁሉ ከእሱ ጋር ጓደኛ ማቾች ናቸው የእኔታ ላይ የሄዱ ምስክርነት የሚሰጡ ወንድሞች የዋሃኖች አሉ ይሄን በዚህ እንያዘው አሁን ይቺ ልጅ ከኔ ጋር መታ ማውራት ጀመረች የሳሙኤል እናት ልጇን አዝላ ነው የምትመጣው ደግሞ በፊት ለፊት ማዘል የነጮች አስተሳሰብ ነው በፊት ለፊት አትዘሉ በጀርባ እዘሉ ብዬ ሳስተምር ሰምታለች በጀርባ በስነሳቱ እንደናቶች በአንቀልባ ነው አዝላ የመጣችው በጣም ሃይማኖት ጥብቅ ያለ ኦርቶዶክስ በቃ የኦርቶዶክስ እምነት ህግጋት ሱሳኛ ሆነች ደስ አይለ የኦርቶዶክስ እምነት ህግጋት ፈጻሚ ሱሳኛ ልክ ሲጋራ ለማጨስ ጫት ለመቃብ ወይ ሀጢያት ለመፈጸም እንደምንንቀሸቀሸ እሷ ደግሞ አለ የተባለውን ህግ አድርጎ የተባለውን ህግ ለመፈጸም ሱሳኛ ይሄ እጅግ በጣም መመረጥ ነው ቤተሰቦቼ እማዬ የስለት ልጅ ልጅ ትኛ ለዚህ ኮኖን ኮ የቤታችን መዳን መንኪያት የሆንኩት ለዚህ ኮኖን እግዚአብሔር የሰማኝ ልጅ የሰጠኝ እዛ ፓስተር ስንት እጁን ያልጫነብኝ ፓስተር ር እጁን ያልጫነብኝ ጀማሪ ፓስተርና ረዳት ፕሮፌሰር ረዳት ዶክተር እንደሚባሉ ረዳት ፓስተር ማን እጁን ያልጫነብኝ ሁሉም ጭነውብኛል ግን አለው አልወለድኩም ይው ገድል ለዚያውም እንኳን አባኪሮስን እንኳን ፓስተር ቀርቶ እና ማየ እኔ ስለ ትድጅት ነው ነው ሌላው ደግሞ ማየ አስተዊ አሁንም ህዝብ ስለተሰበሰብ አይደለም በኦርቶዶክስ እምነት ውስጥ ቤተክርስቲያን ገብቶ አገልግለው የማያውቁ የካህን ዘር ያልሆኑ የቄስ ዘር ያልሆኑ የደብተራን ቤተሰብ ያልሆኑ ሲሆኑ ደግሞ የፈውስ ጸጋ የተሰጣቸው የሚመስሉ ግን የፈውስ ያልሆነ የፈውስ ጸጋ ያልሆነ የዳብሎስ አሰራር ደግሞ የምናይባቸው ሰዎች ምን እንደሆኑ ለማወቅ ነው እኔ ሪካርድ አድርጋ ወስደው አሰማቻቸው ይህን ትምህርት አዳምጭ ብላ እየሰሙ ነበር ስና ይህጅ ስቲ ሌሎቹ ፓስተሮች በጌታ ስም አደለም እንደሚፈውሱት ምንድን ነው ብላ ጠየቀች ይወልሽ በአዳም ልኩ የሚመለክበት ቤተሰብ ውስጥ የነበሩ በጣም ብዙ ሰዎች አሉ አንዳንዶቹ በጥቅማ ጥቅም ይገባሉ አንዳንዶቹ ደግሞ በተሳሳቱ ትምህርቶች ይገባሉ በመዝሙር ተስቦ አሉ። በምን እንደገቡ የሚያውቁት ራሳቸው ናቸው በአግራውንዳቸው ቢታይ ግን የባዕድ አምልኮ አምላኪ ቤተሰቦች ልጆች ናቸው የሚያት አንዳንዶቹ ብቻ ናቸው ምናልባት በዚህ 2 ዓመትና 30 ዓመት ውስጥ እንኳን አይሞላቸውም 20 ዓመት ዓመት የሞላቸው ወጣቶች ከሆኑ ያኔ ድሮ ፕሮቴስታንት የነበሩ የፓስተሩም የፕሮቴስታንትም የተለያዩ ጽንፈኛ የፕሮቴስታንት ቤተሰቦች ልጆች የተወለዱ አድገው እኔ ቤተሰቦች የምራሱ ፕሮቴስታንት ነበሩ ብሎ ሊል ይችላል ከዛ ውጭ ግን እነዛ እናትና አባታቸው ፕሮቴስታንት የሆኑ ልጆች ግን እናትና አባታቸው የሚጠይቁ ወይም አያቶቻቸው የሚጠይቁ በደንብ በአዳም ልኮ የሚመለክበት ቤተሰብ ውስጥ ኖሩት ያ መንፈስ ነው ወደ ሌላ ነገር የሚወስዳቸው የትኛው የፕሮቴስታንት እምነት ተከታይ ነው በቤቱ በአዳም ልኮ የማይመለክ ብዬ በድፍረት ባልናገርም አብዛኛዎቹ እንደዛ ናቸው ያልሆነ እንኳን ቢገኝ ወይ መተት የተመተተባቸው ኩላሊት ጨጓራ ምናምን ምናምን በሽታ የነበረባቸው ግን ፀበል ቦታ ላይ ሲመጡ ያለ እምነት ምልክትን ለማየት አጢአታቸውን ሳይናዘዙ ንሳ ሳይገቡ ጸበል ቦታ ይሄዱና አይድኑ እዛ ሲሄዱ ግን ያ ያሳምማቸው ከጎርቤት የተላከ መተት በራሳቸው ኃጢአት የገባ መንፈስ በልጅነት የተበሉበት ቡዳ አብሮ የተወለደው የዛር መንፈስ አሳምሟቸው ስለሆነ ሲሄዱ በሽወዳ ፈው ሲፈወሳሉ አባል እንዲሆኑ የሚፈለግ ፈውስ አለ ዳንኩኝ እኮ የሚሉበት አብዛኛው ውሸት ነው ልክ ውሸት አግ እንደሚባለው ማለት ነው በብዛት ይሄ ትምህርት ላይ ይሰበካል እና ውቸት ጌ ታቁታላቸው ውቸት የሆነ ፓስተር መድረክ ላይ ሲያቀራራ አንዱ ዱርዬ ቆይዛሬ ገብቼማ ሸውደዋለ አለእና ሪያጋር እንትነኝ ምናምን እያለ እየጮኸ ወደ መድረክ ላይ ይወጣል ብዙ ሰዎች ሲሉና ማን ውጣ ሲ ማ ጌ በኢየሱስ ክርስቶስ ሙጣ ሲሉ ጊዜ ፎጋሪ ውሸት እኔ ስሜ ጌታቸው ገልብጬ ነው ውቸት ያልኩ ብሎ ከመድረክ ወረዳሉ እና እንዲህ አይነት ቀልዶች የሚቀለሉት ከመሬት ተነስተ አለ የሚዋሹ ውሸቶችም ስላሉ ነው አብዛኛውን ህዝቡን ወጣቱን ለማጥመድ የሚደረግ ልምምድ ነው ሀ4 ቀበሌ ወንዝ አለ ወንዙ ጀርባ የሆነ ቸርች አለ አትሮንስ ትምህርት ቤት ይመስለኛል እሱ ጀርባ የሆነ ቸርች አለ በለሙቴል ሄል ቀጥታ ወደ 24 ስትወርዱ ማለት ነው ሁለት ቸርቾች ያሉት አንደኛው አንድ አጭበር የሆነ ፓስተር ያለበት ቸርች ነው አጭበር ፓስተር አሁን የሚፎግሪ ምንጣፍ ምንጣፍ ስር ብር አለላችሁ በአካውንታችሁ ብር ገባ ምናምን ይያለ የሚፎግረው ይሄ ቸርች ነው ይሄኛው ደግሞ በዚህ በኩል በጀርባ በኩል የሚገባ ቸርች ነውና እዛ አካባቢ የሆነ ጊዜ ላይ ለአንዲት እህቴ ቤት ኪራይ እቃ ልንወስድላት እግዲ ከመንፈሳዊ ህነቶች የማከል ነች ቤት ልንከራይላት ስንሄድ ይጮዋሉ በመክራፎን በኢየሱስ ስሙጣ አሁን እጃችሁን ዘርጉ ምና ማ ያል እንት ላ እንደዚህ ተንጠራጥ ይሄ በኩል ስመለከት ሰው የለም ምንድ ነው የሚያደረጉት ብዬ ስጠቃ ዚጋ ሰው ከመምጣቱ በፊት ማታ ፕሮግራም ስላለው እየተለማመደ ነው እንዴ ታዲያ እንደዚህ መንፈስ ቅዱስ የሚያሚሉት ይሄ ጸጋ የሚያሚሉት በልምምድ ነው እንዴ ቀን ተለማም ደሆን ማታ እንትን የሚሉት ምና ብለቁጭ እንዴ ብዬ በጣም የታዘብኩበት ጊዜ አለ በጣም ነው የገረመኝ ቀን ይለማምዳሉ እና በጣም በሚገርም ሁኔታ ህዝቡ እንዴት አድርገው እንደሚያታልሉት ታክቲክና ሲስተም ነው የሚፈልጉት ደግሞ ሚስጥረኞች አሉ እዛ ውስጥ ከእነሱ መካከል እኔ ውስጥ የሚመጡ አሉ የሊታ ቲዩብ ላይ ኢንተርቪ ከተደረጉ የፓስተር አገልጋዮች ውስጥ ነጋ የመጡ ወደ አስር የሚሆኑ ሰዎች አሉ ለምህር ትምህርት የተከከል ነው ተጠምቀናል እናመሰግናለን ያሉበት ሁኔታ አለ እኔ ትምህርት አደለም ገጠመኙ ማለት የእናንተን ታሪክ ሰምተው እውነት ነው በእኛ ቤት ውስጥ እንዲያለ ሬቻ ሬጫ ሄጃለሁ ፈረቀሳ ሄጃለሁ የቦረኗ መቤት ሄጃለሁ የወሎ ዛር የሚባል ተራራ ጀርባ ሄጃ አምልክ ያለው ነው የሚሉት የወሎ ዛር የሚባል ተራራ አለ በእርግጥ በይፋ አይነገርም እዛው ራሳቸው በቃልቻዎች ውስጥ የሚመለከው በነገራችን ላይ የወሎ ዛር እጅግ በጣም አደገኛ መንፈስ ነው በጣም ከባድ መንፈስ ነው የአንድ ታዋቂ አትሌት ቤተሰብ የሆነ ሰው ከዚህ ጉዳይ ጋር በተገናኘ ከባድ ሚስጥር ነው ያወጣው የወሎ ዛርን የሚያመልኩ ሬቻን የሚያመልኩ ደም የሚገብሩ ሩጫ ባለበት ሰዓት ወይም የሆነ ስፖርት ባለበት ሰዓት ላይ እንዴት ለመናፈስት እንደሚገብሩ ዘፋኞች እንዴት ደ እንደሚገብሩ ድምፃቸው እንዲሞረድ ወይም ደግሞ ጥሩ ድምፅ እንዲኖራቸው ብዙ ከወተት ነው የምንሰማው ቤተሰቦች አይምሬ መሸከም ከሚገባው በላይ ብዙ ነገር ስለምሰማ መርጬ ማውጣት ብቻ አይደለም እረፍት እያረኩ ነው ለእናንተ የምነግራችሁ እረፍት ተዋህዶን በጣም እንደወዳት የሚያደርገኝ እምነቴን ሃይማኖቱን ስርአቱን እንደወደው የሚያደርገኝ ምንደ ታውቃላችሁ ቤተክርስቲያን በዚህ ጉዳይ ላይ ንጹህ ናት ንጹህ ትምህርቷ ንጹህ ነው ቤተሰቦቼ እጅግ በጣም ነው የሚወዳት ሌላው አንድ ነገር አለ ይህ ፓስተር የሚሰራውን ነገር ይህ ፓስተር የሚሰራውን ነገር በሁለት መንገድ ነው የመቱበት አንደኛ ፓስተሩ የደብተራ ልጅ መሆኑ ሁለተኛ ነገር ደግሞ ጓደኞቹ ፓስተሮች በሙሉ የአህዛብ ልጆች ሆነው በአድ አምልኮ ቤተሰብ ልጆች ሆነው ሀሳባቸው ተመሳሳይ መሆኑ ነው ይህ ቤተሰብ እንዳለ ሙሉ በሙሉ ተቆጣጥሮታል ይን ህዝቡን ሄዱ ከቸርች ሲወጡ ህዝቡ ይሄ ፓስተር ውሸታም ነው መጮክ ብሎ አለም ራቅ ብሎ እንዴ እናንተ እዚህ ውሸታም ነው ደብተራ ነው እንዳትሄዱ ወደ ቤተ ክርስቲያናችሁ ብትመለሱ ብትጠመቁ ይሻላል ሲባል በጣም ትልቅ ጸብ ተነሳ አንድ ቀን ሁለት ቀን ይህና ካደረጉ በኋላ ፖሊስ ምናምን ሲደረግ ተውት ይሄን ስራቸውን ከዛ ቢያንስ ይህን እናደርግ ብለው ነው እነሱ ይሄን ያደርጉት የሳሙኤል ናት በተደጋጋሚ ካደረገች በኋላ ነው የምትነግረኝ እንጂ አታርጊ ልላት የምችላቸው ብዙ ከባድ ጥፋቶችን ታደረጋለች ግን ጌት አባቱ የምትለው ነገር አላት ካደረገችው በኋላ ነው የምትናገረው እና በቃ እንግዲህ ከዚህ በኋላ እንደፈለግ ሻርጊ ምክንያቱም ሳትን ብዙ ነገር ስለምታረጊ እንዳትጎጃ አንድ ቀንና መምር ተስፌ ነው ን መከራት ተብሎ እንዳይባል ራስ እንችለሽ እንደሆነ አሳምኛ አሁን ሙሉ ቤተሰብ የተመለሰው በሳሙኤል መጸነስ በልጅቷ መመለስ እና በፓስተሩ መጋለጥ ቢሆንም የበለጠ ደግሞ በጣም የሚያስደስተው ነገር የሚገርማችሁ ነገር አሁንም ልጁ አንደኛ ዓመቱን በሚያከብርበት ሰዓት አንደኛ በሚያከብርበት ሰዓት አባት እናት እና ወንዱ ልጅና የዚህ የልጅ ክርስና የተነሳው ልጅ እናቱ ሆነው ቆረቡ ሁለቱ ብቻ ያልቆረቡት ለምን በለተቀዱ ከቆረቡ የሚያስተናግድ ምንም የለም እና በዛ ቀን እነዚህ ሰዎች ቆረቡ ቅድመ ጊዜ ማለት ነው የልጁ አንድ አመት ሲከበር እና በትልቁ ነው ፎቶ የተለጠፈው የሳሙኤል አምላክ የተመሰገነ ይሁን ብሎ ጽፈው እግዚአብሔር እንዴት እንዳመሰገኑት አባ ኪሮስ ፎቶቸው በትልቅ ተቀምጧል የአባኪሮስ አምላክ ኢየሱስ ክርስቶስ ስሙ የተመሰገደ ይሆን ተብሎ የተዋህዶ አንበሳ ተብሎ ክርስቶስ በዛ በኩል በ ጊቢ ደስ ሽብርቅቅ ብሎ የሰፈር ሰውሉ ደስ ብሎት ነው በጣም እና ይሄ ለእኔ ትልቅ ድል ነው ለእነሱ ትልቅ ድል ነው ግን እጅግ በጣም ከባድ ፈተና ስላለ አሁን በዚህ በኩል የገጠመኝም የነሱም ሁላችሁም ፈተና በፓስተሩ በኩል የሚላክም መንፈስ ስላለ ሁላችሁም ጸሎት እንድታደረጉልን እንፈልጋለን ከባድ ውርደት ለፊት ስለሚገጥመው ማለት ያሰው ቀድሞ እየተማታ ነው በምን ምክንያት እንደተመለሱ አውቋል የምን ትምህርት አዳምጠው እንደሆነ እና ለዚህ ለነዚህ ሰዎች መምከር እኔ ምክንያት እንደሆንኩኝ ከዛም አልፎ ተርፎ ደግሞ ይህን አርጉ እያልኩኝ የምልከው እኔ እየመሰልኩት እኔ ለመተት መንፈስ ልኮብኝ እኔ ራሲው ይህን መንፈስ ያባረርኩበት ሁኔታ ያለው ሁኔታ ያለው ስለዚህ ጸሎት እንድታደርጉልን እፈልጋለሁ ከእናንተ ውስጥ አንድ የዋ አንድ ጻድቅ አንድ እግዚአብሔር የባረከው ሰው የባረካት ሴት እህት ካለች እግዚአብሔር ስለነሱ ሲል እኔ ላይ ያለው ወንድሞቻችን ላይ ጠላት እንዲባረር እንፈልጋለን ጸሎት አድርጉልን ይህን ይመስላል የዛሬው ትምህርታችን የደብተራ ፓስተር ወይም የፓስተር ደብተራ የቄስ ልጅ ነኝ የደብተራ ልጅ ነኝ የካህን ልጅ ልጅ ነኝ እያለ በድብቅ የሚጠነቁል ሰው የሌሎቹንም ነቢያቶች የሚባሉ የሐሰተኛ ነቢያቶች ለነገሩ ሀሰተኛ የእውነተኛ ነቢያትም የለም ግን የእነሱ ሙሉ በሙሉ ነቢያትንን የሚሉ በእኛ በእምነት ሁሉም ነቢያቶቻቸው ውሸታም ናቸው በእነሱ እምነት ደግሞ እውነተኛም ውሸተኛም አለ ብሎ ነው የሚያስቡት ስለዚህ አንድ ቀን የአህዛብን ነቢያቶች ሚስጥር ደግሞ ነግራቸዋለሁ በጣም አብራርቼ ለምን እዛም በኢየሱስ ነው ውጣ ሲሉ ታጋሩን ትወጥቻለሁ ይላል ድኗል ሲድን ይታያል በትክክል ህዝቡ የሚያየው መድረክ ላይ ያለውን ነገር ነው በተግባር ደግሞ እኔ በጌታ ስም በጣም ድኝ ያለው መዝሙሩ ሳዳምጥ መሰጣል ይላል እንኳን እሱ ቀርቶ እዚህም ስትመጡ መንዙም አዳምጠው በጣም ይፈውሳል አይምሮ ደስ ይላል ዜማው የሚሉ ሰዎችም እኳሉ እንኳን አይደለም የመጽሐፍ ቅዱስ ቃል ያለበት የፕሮቴስታንት መዝሙር ሰምቶ ቀርቶ ግን መርምሩ መርምሩ አሁንም ኦርቶዶክስ ውስጥ እያላችሁ ትክክለኛ መጽሐፍ ቅዱስ አንባቢ ነበራችሁ ወይ ኦርቶዶክስን በደንብ ታቋት ነበር ወይ ስለ ሚስጥራት በሙሉ ታውቃላችሁ ወይ ክርስቶስን በደንብ ታውቆት ነበር ወይ እግዚአብሔርን ታውቆታላችሁ ወይ ኦርቶዶክስ እያላችሁ መዘምራን ሊያቆናት የነበራችሁ አገልጋይ የጽዋ ሙሴ የነበራችሁ የተለያየ እምነት ተከታይ የነበራችሁ ግን በኦርቶዶክስ ውስጥ ያለውን ስርዓት ሳታውቁ በዘልማድ ጉዞ በመሄድ ገዳማት በመሽከርከር የተለያዩ ጸበል በመጠበቅ ብቻ ያለ እውቀት ትሄዱ የነበራችሁ እምነታችሁንም ከኃጢአት ጋር ደባልቃችሁ በቂ የሆነ ለእግዚአብሔር መስዋዕት ሳትሰዉ የነበራችሁ ሰዎች በመዝሙር በጥቅማጥቅም በፈውስ በታምራት በምናምን በምትሃት ተታላችሁ የሄዳችሁ ሰዎች ቆም ብላችሁ አስቡ ተዋህዶ ውስጥ ምን አታችሁን ሄዳችሁት ደብተራን አታቁትም ጠንቋይን አታቁትም እወቁት በገጠመኝ ተዋህዶን ሃይማኖቴን ሳልነካ ግን አገልጋይ ላይ ያለውን ስተት? ምእመን ላይ ያለውን ስጠት በአዳም ልኮ ውስጥ ያለውን ስጠት ሚስጥሩን ፊት ለፊት እያወጣሁት ያለው ሳልሰስት እናንተ ጋር ያለውን በመነካካቴ ምንም ሊሰማቸው አይገባም ለራሴ እምነት ውስጥ ያሉትን አገልጋዮች ያራራሁላቸው እናንተ ውስጥ ላሉ ተራራሉ ማለት ዘበት ነው እኔ አንድ ተራሱ ነኝ ምናልባት የሆነ ነገር ስላወቅ ለእናንተ እያስተማርኩ ሊሆን ይችላል ግን እኔ እንደ ክብሪት ነኝ ዛፍ አንድ የክብሪት ዛፍ ብዙ ሚሊየን የሆኑ የክብሪት እንጨቶችን ሊያመርት ይችላል ከተገኘው የዛፍ ከዛፉ የተገኘው አንዷ ክብሪት ግን ያንን ዛፍ መልሳ ልታቃጥለው ትችላለች አንዱ ትልቁን ዛፍ ስለዚህ እባካችሁ የምትችሉ የሄዱትን የምትመልሱ ውስጥ ያላችሁ ደግሞ አስተውላችሁ ብቻችሁ የምትመለሱበት ሁኔታ አዘጋጁ ይህን ትምህርት የምታዳምጠው ፕሮቴስታንቶችም ስላላችሁ ማለት ነው ሳሙኤል እንኳን ተወለድ እንኳንም ልጅ አገኘ ሸታችን ማህፀልሽ የከፈት አምላክ ስሙ የተመሰግነ ይሁን በምትሃት ሄዳችሁ በታምራት መመለሳችሁ እጅግ በጣም ትልቅ ነገር ነው በማስመሰል ሄዳችሁ በመሳሳት ሄዳችሁ በመልአት መመለሳችሁ እጅግ በጣም ትልቅ ነው ከዛም ባለፈ ደግሞ ያቺ ወረቀት ምን ያህል ችግር እንደፈጠረች እዋት ከመንገድ ላይ አንብብ ብሎ ሲሰጧችሁ ተቀብላችሁ ያንብባችሁ ያርጋችሁ እጥፍጥፍ አጋችሁ ትከታላችሁ ወይ አትጥሉት ወያ አልቀበልም አትሉ መንገድ ላይ ያጋጥሙኛል ይቅርታውን ልም የራሴንም ገና አላወኩም። እና የራሴን እያወቅኩ ስለሆነ ያንተን ማወቅ አልጠበቅብኝም ብላችሁ መሄድን የሚገባችሁ ብዬ እናገራለሁ ብዙ ሰዎች በዚህ በኩል ትታልላላችሁ ተጠንቀቁ አስተውሉ ቤተሰቦቼ እኔ ወንድማችሁ ነኝ እኔ ጓደኛችሁ ነኝ እኔ የሀገራችሁ ልጅ ነኝ ግን በእናንተ ኃጢአት እኔ አልጠይቅም በእኔ ኃጢአት እናንተ አትጠየቁም ሁሉም በራሱ ኃጢአት የሚጠየቀው እማዬና አባዬ ያመለኩት አምልኮ ግን ወደ ልጆች በዛር መንፈስነት አልፏል ስለዚህ በእናትና በአባታቸው ኃጢአት እናንተ ባትጠየቁም እነሱ ላይ ባለው መንፈስ ግን እናንተ ትጠይቃላችሁ ለምን ሲባል በማህፀን በኩል ያለፈው ዛር እናንተ ጋር መጥቶ ያንን ወረቀት እንድታነቡና እንድትክዱ አድርጓል መንፈስ አራት ጊዜ ይገባል ብያለሁ ከማህፀን በተወለደ በዛር መንፈስ ምክንያት ካደገ በኋላ ምን እንደምትወዱ ምን እንደምትበሉ ምን እንደምትጠጡ ምን እንደምትጠሉ ምን እንደምት ምን እንደሚያስገርማችሁ ምን ያውቃል ያንንም እያሳወቀን ያሳደጋችሁ ሁለተኛ ቡዳ በልጅነት ስትበሉ ስትጠጡ በፀጉራችሁ በአይናችሁ በአነጋገራችሁ ትፍትፍ እየተባለባችሁ የቡዳ መንፈስ ይገባል ሶስተኛ በመተትና በመስተፋቀር ብቻ በገንዘብ የሚላክ መንፈስ ይሄ ቡዳ ሳይከፈለው የሚላክ ነው ይህኛው ደግሞ ተከፍሎት የሚላክ ነው መስተፋቅርም ሆነ መተት አራተኛ በራሳችን ኃጢአት የምናስገባው በዝሙት በውሸት በጉቦ በዘረኝነት በሙስና በምናምን በምናምን የምናስገባው መንፈሳለ አራት መናፍስትን አራት አይነት መናፍስትን አንዱ ብቻ ብዙ ሰራዊት ሆኖ ሊገባ ይችላል አስቡት ዛሩ ብዙ ሰራዊት ቡዳው ብዙ ሰራዊት መተቱና መስተፋቅሩ ብዙ ሰራዊት ይሄ በራሳችን ኃጢአት የምናስገባው ደግሞ የዝሙት መንፈሱ ወይም የተለያየ ኮተታ ኮተት መንፈሱ ደግሞ ለገንዘብ ለሀብት ለንብረት ብለን ስንሄድ የገበያ የትርፍ የግርማ ሞገስ የምናምን ተብሎ የሚገባ በትዕቢት የሚገባ ሁሉ አለ በድርቅና አልታረቅም በማለት ይሄ እኔን ብቻ አዳምጡ በማለት የሚገባ የትቢት መንፈስ አለ ይሄ ሁሉ ሰራዊቱን ጭኖ ነው የሚገባው እና የዚህ ሁሉ ነገር እንትኖችነን ስቶርነን ማለት ነው እንዴት እየቻለው ቸርነቱ አቤት ጠዋት ሲነጋ አለመሞታችን ሞታችን ማታ ስንተኛ እውነቴን ነው ተጨፍል ሞተን አለማደራችን አደራችን እንደ መናፍስት ክፋት ቢሆን ኖሮ አናልቀም ነበር እንዴ እንደ መናፍስት ኃይል ቢሆን ኖሮ ግን ቸርነቱ አሁንም እንድንድን እድል እየሰጠ ነው ምን አይነት እድል ጠባቂ መልክ ያስፈለገው ለዛ ነው ዘወርበል እና ብሎ ካልጠራ ድረስ እንዳትነካው ይላል ያ መልአክ ከዛ እናንተ ደግሞ ለሊቱ ሙሉ ስትጸልዩ ካደራችሁ ያግዛቸዋል ካልጸልያችሁ ኃጢአቶችሁን ይመዘግባል በህልም ያናገራቸዋል እላያችሁ ላይ መላኩ መልአኩ ምልክት ያሳያል መልካም መልካም የሆነ ቦታ ጥሩ በሰዎች እያደረ ይናገራል የሆነ ምልክት እያሳየ በመንፈሳዊ ቋንቋ እጅ መታጠብ ወይም ገላ መታጠብ በአለማዊ ቋንቋ ሰላቢ መንፈስ ወይም ደግሞ ገንዘብ መባከን ወይም የሆነ ገንዘብ ማጣት እድል ማጣት ነው የሆነ ነገር ይወሰድባቸዋል ማለት ነው በአለማዊ በመንፈሳዊ ቋንቋ ደግሞ ንስሐ ነው እጅ ሆነ ገላ መታጠም ስለዚህ መንፈሳዊ የሆኑ ነገሮችን ባወቅን ቁጥር የበለጠ ተጠቃሚ ነው የምንሆን እንጂ አንጎዳም ወደ ህይወት መስመር የሚወስዱትን መንገዶች መከተል የምንችለው መነጽራችንን ስንወለውለው ስናጸዳው ከዛ በኋላ ደግሞ ምንድን ያየሁት ብለን ስናስተውል ነው የነፍስ አካላትን እናክብር አይምሮ ህሊና ልቦና የስጋ አካላትን እናክብር መስገጃ ጉልበታችንን ማማተቢያ እጃችንን መናገሪያ እንድበታችንን እናክብር ምክንያቱም በዚህ የተነሳ እሰየኔ ሥጋ ባክን ስገድልኝ ብላ ነፍስ በጣም ደስ ሰለ ሚላት ነው ትረካለች ነፍስ ደስተኛ ነው የምትሆነው በማን ስጋ በመንበርከኩ ስጋ በማማተቡ ስጋ በመናገሩ በማመስገኑ ነፍስ ጉልበቷ ከፍ ከፍ ይላል እየራበው ስጋ ነፍስ ደግሞ ትጠግባለች ስጋ እየደከመው ነፍስ ትጎለብታለች ይህን ክርስቶስ የተናገረው ሁልጊዜ ስጋ ደካማ ነው እንቅልፋም ነው ነፍስ ግን ብርቱ ናት ሀያል ናት ብሎ ተናግሯል ክርስቶስ እና ኦርቶዶክስ ሆነን ሰነፋን እንሆን ሀይል በእጃችን እያለ ሁሉ ነገር የኛ ሆኖ እድለኞች ሆነን ቅዱሳን ብዙ ምስክሮች በዙሪያችን እያሉ ይላል ዕብራውያን ምዕራፍ ልት ላይ ብዙ ምስክሮች በዙሪያችን እያሉ እኛ ግን ሞተናል አንዱን እንኳን መዘን አንዱን ጻድቅ መዘን ስለ እሱ ጻድቅ እንኳን ስንል እንድን አለን ለምን በሱ ስም በመጸለያችን እንደምንድን ስለተነገረ ነው ጴጥሮስ ብጹነህ ብሎ ያመሰገነውን ጴጥሮስን ብጠራው እግዚአብሔር ስለ ጴጥሮስ ብሎ በመልኩ በኩል ያገዘኛል ምክንያቱም ራሱ ብጹነህ ብሎታል ጴጥሮስ ነው አምላክ ራሱ እዮብን ጻድቅ ነው ብሎታል አብርሃምን አንተ ወድጃሃለሁ ምን የደበቅኩ ነገር አለ ብሎታል ሙሴንም ሁሉ ነገር የሆዴን ነግሬ አለው አለ ለሙሴ ለአብርሃምም ለሁሉም ለወዳጆቹ ያለኝን ዝርግፍ አድርጌ ነገርኳችሁ ይላል እግዚአብሔር ያለኝ ለሰው በአቅማችሁ የምወደውን ነገር የሚያስፈልጋችሁንና እኔም ደስ የሚለኝ ነገር ነገርኳችሁ አለ ስለዚህ ምንም ነገር ያስቀረው ነገር የለም ለቅዱሳን በመናገር ምን አለበት በስማቸው ብንማጸል እኛ ኮ የአምላክን ክብር አልተጋፋንም ማርያምን እናታችን ነሽ በማለታችን ስለ ስምሽ እግዚአብሔር ይሰማናል በማለታችን የአምላክን ክብር አላጓደልንም ፈጣሪነቱን አላጓደልንም ሀያልነቱን አዳኝነቱን አላጓደልንም በምድር ላይ ያለ በመስቀል ላይ ቃቷል ማለደ አመሰገነ ሁሉ ነገር አደረገ ስጋ ሊያደርግ የሚገባው ስለዚህ የምንቀበለው ስጋና ደም የማለደ ያስታረቀ የፈረደን ነው ስጋ ደም የምንቀበለው ሶስቱን ያደረገ እንጂ ማልዶ አሁንም ድረስ የሚቃትት የሚጮ አደለም በእኛ ውስጥ ሆኖ በቅዱሳን ስም የሚማልድልን ነው በቅዱሳን ስም አስቡት እንግዲህ ቅዱስ ጳውሎስ ምንድን ያለው ከእንግዲህ ወዲህ እንዲህ አይደለም አያችሁ ከእንግዲህ ወዲህ እንዲህ አይደለም ስለ እናንተ እንማልዳለን ተመለሱ ብለን እንለምናለን ያለው እና ቅዱሳን ስለ እኛ የሚለምኑ ናቸው ለምን ያ በመስቀል ላይ ሆኖ የለመነ ተፈጸመ የሚያደርጉትን አቁምና ይቀርባላቸው ብሎ የቅዱሳንን የበ መቶ ዘመን በሙሉ የተጮኸውን ጩኸት በሙሉ የተለመነውን ልመና በሙሉ እሱ በአንድ ጊዜ አንጸባረቀው ለመነው በአንድ ጊዜ ያንን ለማለት ነው እየተማጸነው የለመነው እንጂ አሁን በአብቀኝ ተቀምጦ ይለምናል ማለት አይደለም በአብቀኝ ተቀምጦ ይቃጥታል ማለት አይደለም እሱ ፈራጅ ነው አማላጅ ልንለው የምንችለው ክርስቶስን ፍጡር ቢሆን ነው እሱ ፍጡር አይደለም ክርስቶስ አምላክ ነው ፍጡር የሆነውን ስጋ ተዋህደ ማን መለኮት ስለዚህ እሱ መካከለኛችን ነው ስንል በእግዚአብሔርና በሰው መካከል ያለውን የጥል ግድግዳ ያፈረሰልን አምላካችን ነው እግዚአብሔር ሌላ ኢየሱስ ክርስቶስ ሌላ ሆኖ ሳይሆን ኢየሱስ ክርስቶስ ወልድ ሆኖ ስጋን ለብሶ መድኃኒት ሆኖ የመጣልን ቃል ነው የማን የእግዚአብሔር ቃል ነው በስም ሶስት በስም በአካል ሶስት በግብር ሶስት አ የየራሳቸው ሶስትነት አላቸው በመለኮት በባህሪ በአገዛዝ በስልጣን ግን አንድ ናቸው ኢየሱስ ክርስቶስ አዳኛችን ነው ወደ ህይወት መንገድ እንሄድ ዘንድ ከሰማይ በታች የተሰበከልን አንድ ስም አለ የተነገረን ኢየሱስ የሚለው ስም ነው የድንግል ማርያም ልጅ ስሙ የተመሰገነ ይሁን እኔ በጣም ከማከብረው ከምወደው ደግሞ ሌላ ምንም አማራጭ የሌለው ስም አለ አባታችን አቡነ ኪሮስ የወደዱት አቡነ ተክል ሃይማኖት በገላቸው ላይ ጠርተው ያልጠገቡት ስም ማለት ነው ጠርተው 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 ሳይጠግቡት የሞቱለት ስም ቅዱሳን አባቶቻችን አቡነ ዘራብሩክ ሁሉም ክርስቶስን አመስግነውት ወደውት ነው የሞቱት ስለ እነሱ ሲል ግን ቃል ተገብቷል ለምን ስለተናገረ በመጽሐፍ ቅዱስ ውስጥ በጻድቁ ስም ብሏል በህይወት እያሉ በስጢፋኖስ ራሱ እኳ አንጸባረቀው የሚያደርጉትን ያቁምና ይቀርባላቸው ብሎ ሲለምን በስጢፋኖስ ምክንያት ወንጌል በአለም ተሰበከ ስለማን ሲል እግዚአብሔር ጸሎት ሰማ ስጢፋኖስ የሚያደርጉትን ያቁምና ይቀርባላቸው ብሎ ደግነትን ባይለምን ኖሮ ቀሰፍልኝ ግደልልኝ ቢል ኖሮ ጥሩ አይመጣም ይሄ ቅዱሳን ጸሎት አይደለም ይቅር በላቸው ሲል ይቅርታ ማድረጉን የገለጸው ወንጌል እንዲስፋፋ በማድረግ ነው በስጢፋኖስ መወገር ሐዋርያት በሙሉ ተበተኑ ወንጌል ተስፋፋ ለበጎ ሆኖ ተቀየረ ወደ ሃይማኖት አቦም ብንሄድ ዮሐንስ በፍጥም ወደ ሴት በመታሰሩ ራ ዮሐንስ እንዲመለከት ሆኗል መከራ በማግኘታቸው በመከራቸው ውስጥ መጽሐፍትን እንድናገኝን የሆን ነው በስቃዮቻቸው ውስጥ ከእነሱ እንድንማር ነው የሆነው የትኛው ሐዋርያ ነው ተመችቶት የሞተው ሰማእት ሳይሆን የሞተ አደለም ከሐዋርያት ካርድእት አደለም ካርድት ከ36 ቅዱሳና ንስ ውስጥ አለ በክብር አርጅቶ ይሞት አለ ሁሉም ሰማእት ሆኖ ስለ ክርስቶስ ቃል ተሰዊ ተሰይፈውን ይሞቱት ታዲያ ስለ ነዚህ ሲል ብንለምነው ክርስቶስ ስለ ነዚህ ሲል ማድረግ ያሳፍረዋል እንዴ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ አደለም በአዲስ ኪዳን በኦሪት ጊዜ እንኳን በቅዱሳን ስም መጠራቱን እንኳን አላፈረበትም እኔ የአብርሃም አምላክ ነኝ የአብርሃም የያዕቆብ የስቅ አምላክ ነኝ የሙሴ አምላክ ነኝ ብሎ ሲናገር ልብ አምላክ ተብሎ አስቡት ዳዊት በአምላክ ስም ነው የተጠራው ልብ አምላክ እንዴት አምላክ ያለውን ልብ ዳዊት ይኖረዋል ተካፈለው እንጂ ዳዊት እኮ ኃጢአትም ሰርቷል አመንዝሯል ግን ደግሞ በቅርታ ተመልሷል ስለዚህ ዳዊት ከአምላክ ልብ ሊካፈል የሚችለው በትህትናና በጸጋ ሆኖ አምላክ የዋህ ቸርቅን ስለሆነ ያንን ዳዊት ተጋርቶ ይቅር ማረኝ ብሎ በሚጸጸትበት ሰዓት ፍጹም የሆነ ምህረት ነው የሚያገኘው ስለዚህ ልብ አምላክ ተባለ ስም ተጋሩ እና አላፈረባቸውም ኃጢአትን እየሰሩ እንኳን ስሙን አጋራቸው እኔ ኤልሻዳይ ነኝ እኔ አዳኝ አዶናይ ነኝ እኔ ጸባኦት ኢየሱስ ነኝ እኔ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻ ነኝ እንግዲህ በእኔ በቀር ወደ አብ ልትሄዷት አትችሉም እያለ በሌላ በኩል ደግሞ አብ ከሳበ በቀር ወደ እኔ እንዲመጣ የለም እያለ የአብንም ወደ ማምጣት የእሱም ደግሞ በሱ በስሙ ያመኑ በበሩ በኩል ወደ ገነት ወደ መንግሥተ ስሚያ መሆናችንን እያስተማረን ስሙ መድኃኒት ሆኖ በስሙ በኩል ደግሞ የሚማጸኑትን ቅዱሳን ስሙን ያጋራቸውን ቅዱሳን ደግሞ እናገኛለን ማቴዎስ ከቀራጭነት ተጠርቷል ግን ማቴዎስ ደግሞ የጻፈው ወንጌል አስቡት የኢየሱስ ክርስቶስ ታሪክ የማቴዎስ ወንጌል ነው የተባለው የኢየሱስ ወንጌል እንኳን አልተባለም ክርስቶስ አላፈረባቸውም የማቴዎስ ወንጌል ነው የሚለው ምንድነው ወንጌል ምስራች ማቴዎስ የምስራችን በአለም ሲሰብክ የማቴዎስ ወንጌል ተብሎ እስከ ምዕራፍ 28 ድረስ ሲያስተምር እግዚአብሔር በማቴዎስ ይደሰታል አይደሰትም ስለዚህ በተደሰተባቸው ቅዱሳን በኩልኛ እንማጸናለን ለምን ቀጥታ እግዚአብሔርን መማጸን የምንችልበት ንጹህ ልብ የለንም ምንም እንኳን ቸር የዋህ ቅድ ቢሆንም ገር ቢሆንም ግን እኛ መስዋቱ አሁን በማን በኩል ነው መስዋዕት የሚቀርበው የነበረው ድሮ ሊቀ ካህኑ በጉን ወይ ፍየሉን ወይም ያንን መስዋዕት የሚቀርበው ነገር ሲሰዋው? በጉ በማን ይመሰላል ካህኑ በማን ይመሰላል የሚለው ነገር ማስተዋል ያስፈልጋል አሁንም እኛ መስዋዕታችን የምናቀርበው በቅዱሳን ጸሎት በኩል ነው ራያውንስ ምራፍ 16 ላይ የቅዱሳን ጸሎት የያዘው እጣን ወደ ሰማይ አረገ ነው የሚለው እጣን ውስጥ የቅዱሳን ጸሎት አለ ቃል ኪዳናቸው ማለት እኮ ነው ቤተሰቦች ወደ ማንነው ነው ወደ አብ ወደ ወልድ ወደ መንፈስ ቅዱስ ወደ እግዚአብሔር ወደ ክርስቶስ አንድ ነው አምላክ በስም ሶስት ሆነ ተግባሩ አብ አባት ነው ወልድ ልጅ ነው መንፈስ ቅዱስ ህይወት ነው ብለንኛ ላስተምሮ ሊመቸን ሚስጥራትን ለማወቅ ዘረዘር ነው አንድ አምላክ ነው ያለንኛ አንድ ነው ምንም በምንም አይነት መንገድ ብንበታት ነው ሃይማኖት በሙሉ የተከፋፈለው በሰው አስተሳሰብ ነው በሰው አመለካከት ነው ከዛ ቀጥሎ ሰው አመለካከት ውስጥ ደግሞ ያለው ዲያብሎስ ነው ቅርጹን ሞዴሉ ሼፕ አደረገና ለስጋ እንዲመች አድርጎ ለሃይማኖትን ለዚህ ዓለም እንዲመች አድርጎ ቅርጹ አሁን እንኳን ሌላ እምነት ኦርቶዶክስ ውስጥ እንኳ ራሱ ይህ አሰራር እየመጣበት ነው ትንሽ ትንሽ ህዝብ እንዲመቸው ተደርጎ እየተመቻቸን ያለው አንዳንድ ነገር ይህን እንመለከተዋል ቤተሰቦቼ እባካችሁን አስተውሉ ወደ ሌላ እምነት ስትሄዱ የማዬ የአባዬ እምነት ምንድን ነው እውቀታቸው ነው የሚያድነኝ ሃይማኖቴ ማለት የእነሱ እውቀት ነው ሃይማኖቴ ማለት የነሱ እምነት ነው ወይስ ኦርቶዶክስ ቤት ቤተክርስቲያንም ጭምር ማወቅ ይገባኛል ብላችሁ ማሰብ ማስተዋል ያስፈልጋል ኦርቶዶክስን ካላወቃቸዋት እማየና አባዬ ብቻ በማየት በጣም ከባድ ፈተና ውስጥ ነው የምትገቡት ለምን እማየና አባዬ ወይም የሚያሳድጓችሁ ቤተሰቦች ወይም እማየና አባዬ ራሱ ስታ የልጆቻችሁን ትምህርት የምናፍቅነትን ትምህርት ስታዳምጡ እነዚህ ልጆች ይህን ትምህርት ከየት መጡት ነው ማለት ያለባችሁ ምክንያቱም በኢትዮጵያ ውስጥ የሌለ እምነት መጥቶ እዚህ ሲሰገሰግብን ለምን አላማ ለምን አይነት ታርጌት ነው ይሄ ነገር የመጣው ብለን ማስተዋል አለብን ምን ጎደለብን እኛንን እንጂ ከእግዚአብሔር የጎደልንበት እኛንን እንጂ ከፍቁር የወጣንበት እሱ ምን አጎደለብን ዝና በኃጢአታችን የቀረብን ምድር ማብቀሏል በኃጢአታችን የቀረብን ሰላም ያጠነው በኃጢአታችን ነው አገልጋዮች ንጹህ ያልሆኑት በእኛ ኃጢአት ነው እኛ ደግሞ መልካም ሰው መሆን ያውቃተን በአገልጋዮቻችን ስተት ነው ስለዚህ ለሁሉ ነገር ተጠያቂ የምንሆነው እኛ እርስ በርስ እንጂ እግዚአብሔር ሊጠየቅ አይችልም ማንኛውም እምነት አንድ ፈጣሪ አንድ አምላክ እንዳለ ያምናል ያ ፈጣሪ ግን ማን ነው አንዳንዱ ኢሳ መሲህ ይለዋል አንዳንዱ ፈላስፋ ይለዋል አንዳንዱ ደግሞ ሚካኤል ይለዋል የሌላ እምነት ተከታዮች አማራጅ ይሉታል ፍጡር ይሉታል የተለያየ አይነት አመለካከት ሰጥተውታል ማቴዎስ ወንጌል 24ን ደግሞ ይሁት በስሜ ይመጣሉ አለ ኢትዮጵያ ኦርቶዶክስ ቤት ቤተክርስቲያን መቼ ነው የነበረችው በስሙ የመጣችሁ መቼ ነው ሲባል ያኔ ወንጌል ይስፋፋበት በነበረበት ሰዓት እንዴት እስካሁን ቆየች እንዴት እስካሁን ድረስ አትበረዝ ቆየች ሲባል አውሮፓውያኖች የራሳቸውን ሀገር ህዝብ በክለው በክለው መርዘው መርዘው ከጨረስ በኋላ ወደ አፍሪካ ሲመጡ መመረዝ ተጀመረን ለሺ ምናምን ዓመታት ያክል ኢትዮጵያ ውስጥ እምነት ሳይበረዝ የቆየው ነጮች ስላልመጡብን ነው ሲመጡ ተበረዝን ው ስለዚህ እስከ ነው ድረስ ነው በአሁኑ ሰዓት ቅርስ የሚዘረፈው በምን ይመስላቸዋል የኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን ገዳማቶቿን በቴሌቪዥንም በዩትብም በማንኛውም አይነት ፕሮግራሞች ማስጎብኘት ማስቀረጥ ስትጀምር ነው ጉብኝት ሲጀምር ነው ይሄን ያክል ብራና ይሄን ያክል አክሊል ይሄን ያክል የወርቅ ጽላት አለ ተብሎ የሁሉም ገዳማት በስንት ጥበቃ በጸሎት በአባቶች በእንክብካቤ ተቀምጦ የነበረውን እንትን በመስታወት ውስጥ አውጥተው ቁጭ ያደረጉት ከዛ እየመጡ ይጎበኛሉ ይቻሉ ብሎ ካህናትን አርዶ መነኮሳትን አርዶ ስንት ቅርስ ተዘረፈ ይሄ ምንድን ነው የሚያሳየው በአሁኑ ሰዓት ያሉት አገልጋዮች ለትናንሽ ሳንቲሞች ልቅምቃሚ ብለው ቅርስን ማስጎብኘት የቤተክርስቲያንን እውቀት ማስፋፋት ይመስላቸዋል ግን በአወቅን ቁጥር እየተጎዳን እንደሆነ ማንም ሰው አላወቀም? እስቲ ይሄ ትውልድ ስንት ቅርስ ጎብኝቷል ምንድነ ለቤተክርስቲያን ይጠቀማት የባሰ መናፍቅ የባሰ አመንዝራ የባሰ የቤተክርስቲያን ጠላትና የጫማ ውስጥ ጠጠር የሚቆረቁር የጭቃ ውስጥ ሾክ አሜኬላ ሆኖብን አለ እንዲ ሁላችንም ማን ለቤተ ክርስቲያን ይጠቀማት ስለዚህ ልቅም ቃሚሳንቲም ሳንቲም ለማግኘት የቤተክርስቲያናችንን ውስጥ ያለውን ሚስጥሮቿን በሙሉ አውጥቶ ለህዝቡ ሰጡ ቤተክርስቲያን አሁን ማን ይታደጋት ቅርሶችሽን አስመዝግቢ ተብሎ ለቅርስ ንብረት ምናም ተብሎ እንዲመዘገብ ተደረገ ካላስመዘገባችሁ ቢሰረቅ የለሁበትም ብሎ መንግስት ተናገረ ሲመዘገብ ደግሞ ባለቤትነቱ በመንግስት እጅም ጭምር ይሆናል አሁን ላሊበላል ህንፃ ተመልከቱት ወደዚህ ለምን ሄድኩባችሁ መሰላችሁ የፕሮቴስታንት እምነት ተከታዮች ከእምነቱ ወጥተው ወደ አፍሪካ ወደ ኢትዮጵያ በተለይም ወደ ሰሜኑ ክልል አካባቢ ይመጡና የክርስትና መገለጫ የሆኑትን ነገሮች በሙሉ ማጥፋት ነው ስራቸው ታርጌቱ ዚህ ያለው ህዝብ የቸርች በየአዳራሹ በየምኑ በየምኑ የሚጮሁን ተውቴዋ የዋ ህዝብ ነው ምንም አያቅም ዋናዎቹ ግን እዛ ያሉት ታርጌታቸው ምንድነው መጥተው የላሊበላ ህንፃ አሁን የላሊበላ መስቀል ምልክት አለ ከላዩ ላይ ፀሐይ እንዳይመታው ንፋስ ውርጭ እንት እንዳይረው ለመከላከል ተብሎ ብረት ተሰራ ትልቅ ጣራ ግን ጣራው ራሱ ደግሞ በብሎን የተያዘው ከምን ከራሱ ከሁልቱ ጋር እንዴ ለእንክብካቤ ለጥንቃቄ ተብሎ እንዴት ከራሱ ሊፈርስ ከተዘጋጀው ህንፃ ጋር እንዴት በብሎን ያያይዙታል ቢወድቅ ማላይ ነው የሚወድቀው ያ ነገር ህንፃ ሁላ ያር ለምንድ የሚወድቀው ይህ እንክብካቤ ነው ሴራ ነው የፈረንሳይ ሀገር ሴራ ነው ፈረንሳይ ነች ይሄን የሰራችው ደግሞ ጨራሽ ለእድሳት ተብሎ እንደገና ደግሞ አሁንም ሌላ ጉድ ኮተት ውስጥ ሊገቡ ነው እና አክሱንም ላሊበላንም ጎንደርንም ሌሎችንም ሌሎችንም ቅርሶች መጥተው የሚጎበኙት የኢትዮጵያን ሚስጥር በኮተታም ዲያቆናቶች ኮተታም ስራቸው ምናምን ዲያቆናቶች በካሃዲዎች ፓጋን የሆኑ አገልጋዮች ጥቅማጥቅም በያዛቸው አገልጋዮች አማካኝነት ቅርስ እየወጣ እየተዘረፈ ወደ ውጭ እየሄደ ነጮች ተረካሚ ናቸው እዚህ ያሉት እንትን ናቸው ዲስትሪቢተር ወይም ደግሞ ጊቫውት ይሄ አከፋፋዮች ናቸው ይሰጣሉ እዛ ደግሞ እየቀበሩ እየቀበሩ በተለይ ጀርመን በተለይ ፈረንሳይ በዚህ ጉዳይ ላይ በጣም ትልቅ ስር እየሰደ ነው ከስር መናፍቅ በያአዳራሹ በየሰፈሩ በየምኑ ቸርች ያቋቁማል ከላይ ቅርስ ይዘረፋል ሰማኒያ እንዳህዱ የድሮ የጥንቱ የዛሬ የዛሬ የ መጽሐፍትን ያለው ሰው በሁለት ሽብር ሶስት ሽብር ብር እንገዛለን ብለው አዋጅ ሲያውጁ ምድረ ጫትቃሚ ጸጉሩን የሚጠቀልለው አጠቃላይ ድርየው ምና የሚባለው ያባየን የማየን መጽፍ ዱስ ምቶ ሄሮ በሁለት 20 ብር አምጥቶ ጫት ይቅማል ምን ሸጠ እንኳን አያቅም ቤተሰቦች በጣም ብዙ ነገር አለ እናውራው ካለን ብዙ ነገር ነው ይህንን ነገር ምን እናርገው ወደ ምን ውስጥ እንክሰተው ሲባል እባካችሁን ተዋዶን እወቋት ምን አይነት መከራ ምን አይነት ሴራ እንደተሰራባት አናውቅም ከላይም ከታችም ከግራም ከቀኝም ከሁሉም ከመሃልም እየወጠ ነው ሰንበት ውስጥ ታድሶ አለ ዲያቆናት ውስጥ ታድሶ አለ ካህናት ውስጥ ታድሶ አለ ቅብአትና ጸጋው አለ ከውጭ ስትወጡ ህዝቡን በአዳራሽ በምናምን ያስጨፍሩታል ከዛ በፖለቲካ ስትገቡ ስልጣን የያዙት እነሱ ናቸው ምንድን ነው እየተደረገ ያለስትኑ አንደኛ ግማሽ በግማሽ የዋ ህዝብ ነው ጌታን ያመለከ ይመስለዋል ግማሽ በግማሽ ደግሞ እውነቱን ያውቀዋል ሴራውን እየሰራል ያለው እኔሁን መናፍቅነትን እንጂ ወንድሞቻችንን እየተናገርኩ ወይም እህቶቻችን እየተናገርኩ አይደለም ነጮች ወደ ኢትዮጵያ ያስገቡት ሴራ ነው ጌታን ያገኘህ መስሎ ወይም ያገኘሽ መስሎች ወይም ያገኙ መስሎት ወደዛ ቸርች ሄዱ የሄዳችሁ ሰዎች በሙሉ ቼክ አድርጉ መርምሩ ተዋህዱ ጋር ምንም የጎደለባችሁ ነገር የለም የሆነ ቄስ የሆነ ነገር ሲወራበት ሰምታችሁ ወይም የሆነ ዲያቆን ሲወራበት ሰምታችሁ ሊሆን ይችላል አዎ ልክ ሊሆን ይችላል ያ ግን ተዋዶን አይወክልም አስተምህሯዋን የሚወክል ቢሆን ኖሩ ያ ዲያቆን እኔ ዛሬ ክድ ነበረ እንደ ደብተራ የፈተነኝ የለም እንደ አገልጋይ የፈተነኝ የለም ግን አስተምህሯዋ ውስጥ አይገባም ተዋዶን ወቆት የሚል መልክትን ያለኝ ብዙ መሄድ እንችል ነበር ይደክማል ስለነበረም ሰዓቱ ሊያምለካችን ስም የተመሰገነ ይሁን ንስሐ ገብተን ስጋ ደግሞ ተቀብለን ገነት መንግስታ ስሜት የምንኖር ሲያደርገን የመናፍቅን መንፈስ የአዳልሙቴን የጥርጥርን መንፈስ የጠቋርና የወሰንገላን መንፈስ በተለይም ደግሞ የትዕቢትን መንፈስ እግዚአብሔር ያስወግድልን ወስባት ለእግዚአብሔር ወደ ውላድቱ ድንግል ወደ መስቀሉ ክቡር ለዘላለሙ አሜን